ሰላም ጥዕና ሃበለይ እንኳዕ ናብ ዩኤምዲ ሚድያ ብሰላም መጻኹም። ብቐጥታ ኣብ ፌስቡክ ኣብ ክልተ መድረኻት ኣብ ትዊተር፣ ሊንክድን ከምኡ እውን ኣብ ዩትዩብ ትከታተልና ዘለኹም ነመስገና። ዩኤምዲ ሚድያ ኣብ ምርዳእ ምዕቃንን ምትግባር ወይ ምትግባር ምግላፅን ዝነጥፍ ሚድያ እዩ። ኣብ ቀርኒ ኣፍሪካ ተዋስኦ ንውሳነን ብመርትዖ ዝምራሕ ወይም መርትዖ ዝፀገበ ንክኾን ናይ በዓል ኣብፅኢት ዘላ ሚድያ እያ። ሎማዓንቲ ጋሻይ ሜጀር ጀነራል ተክለ ብርሃን ወልደ ኣረጋይ ዶክተር ተክለ ብርሃን ወልደ ኣረጋይ ካብ ትግራይ ብቀጥታ እዩ። ትግራይ ኣበየላ ናበይ ብከመይ ብዝብል ኢና ክንዘራረብ። ብዙሓት ክበፅሖም እዚ ወሳኒ ዛዕባ ወሳኒ ምይይጥ ወሳኒ ሓሳባት ዝለዓለሉ ንብዙሓት ክባፃሕ ኣባፅሑልና ዛምቱልና ብብዙ ዘለኹምዎ መድረኻት ሸር ግበሩ። ሜጀር ጀነራል ተክለ ብርሃን ወልደ ኣረጋይ እንኳዕ ናብ ዩኤምዲ ሚድያ ብሰላም መፃእኻ። ኣሜን የመስግን። ኣነ እውን የመስግን። እንኳዕ ደሓን ፅናኹም። ግርም እዚ ዓብዪ ዛዕባ እዩ፣ ግን ሎም መዓንቲ መልዐሊ ጌርና እንድሕር ተዘራሪብና ካሊእ ደሞ ካሊእ ግዜ ብዕምቆት ክንዘራረብ ይምነ ምሳኻ ምስቲ ዘለካ ልምዲ እቲ ዝነበረካ ቡን ሕዚ እውን ዘለካ ተዋስኦ ብዙሕ ክነልዕል ንኽእል ኢና ኢለ ይሓስብና። እስቲ መጀመርያ ኣበየላ ኢልና ካብቲ ዓብዪ ገፊሕ ኩነታት ተላዓልና ፅቡቅ እዩ፣ ግን ኣብኡ እቲ ማሕበራዊ ክንርኢ ንኽእል ቁጠባዊ ሰብኣዊ ገለታት እና ኣብ ትግራይ ከም ምዃንካ ኣብ ዕፅዋ ክባን ስለ ዘላ ትግራይ ህዝቢ እውን ምናልባት ብባዕልካ ዝረአካዮ ዝበፅሐ ሓበሬታ እውን ዝተፈላለየ ክፋል ትግራይ ወሳሲ ሓዋዊስካ ትግራይ ኣብ ምንታይ ኩነታት እዩ ዘሎ እቲ ማሕበራዊ ቁጠባዊ ከምኡ እውን እቲ ሰብኣዊ ኩነታት ምገለፅካልና? የቀኒለይ ስለዝዓደምኩምኒ እቲ ናይ ትግራይ ኩነታት ብተደጋጋሚ ብብዙሕ መንገዲ ስለ ዝግለፅ ኣነ ብዙሕ ደግሞ ኣይደልን። ብሓፂሩ ግን ኣብ ዓለም ምናልባት ሓደ ዓድታት ሓሊፎ ንክኾን ይኽእል እያን ብታሪክ ኣብ ዓለም ግን ትራዩ ዘይፈልጥ ከቢድ ዝኾነ ናይ ፀገም ማሕበራዊ፣ ፖለቲካዊ፣ ቁጠባውን ኩሉ መድያዊ ፀገማት ፀቕጢ ዝፈጠረ ናይ ዘርኢ ምፅናት ኩናት ኣብ ትሕቲ ኩናት ኢና ዘለና። ከምዚ ዓይነት ኩናት ምናልባት ኣብ 19 ክፍለ ዘመን ኣብ ዝተፈላለዩ ሃገራት ቅድም እውን ማለት እዩ ጥንታዊ ዝበሃል ብታሪክ ዝፍለጥ እዚ ናይ ዕፅዋ እስትራቴጂ ተፈፂሙ እዩ። ጀኖሳይድ እውን ተፈፂሙ እዩ። ኣብ ትግራይ እቲ ጀኖሳይድ ቤተሰብ ዘፍርስ ብጠቕላላ ከዓ መንነታዊ ህልውናና እውን ኣብ ሓደጋ ዘወደቐ ቀፃልነት ናይ ህዝብና ህዝቢ ትግራይ ኣብ ሓደጋ ዘወደቐ ፀገም እዩ ዘሎ ደሚርካ ክረአ እንተሎ በጠቕላሊ ትግራይ ኣበየላ ዝብል ግን ሓደ ብትግራይ ኣብ ቅርኒ ኣፍሪካ ትርከብ ዓዲ ስለዝኾነት ናይ ሆርን ኣፍሪካ ሕልክላኽ ኮምፕሌክስ ዝኾነ ናይ ከባቢያዊ ዘይርጉእ ኩነታት ብሰፊሑ ተፅዕኖ ዝፈጥረላ እያ። ስለዚ እቲ ኮንቴክስት ኣብ ቅርኒ ኣፍሪካ ዘሎ ኩነታት ክመብገስ ጌርና ክንርኢ ንኽእልና ብድምር ማለት እዩ። ቅድሚ እቲ ናፍቲ ውሽጣዊ ኩነታትና ምርኣይ እሞ እቲ ናይ ቅርኒ ኣፍሪካ ብዝተፈላለዩ ምሁራን ይትንተን እዩ። ብሓፂሩ ግን ኣብ ቅርኒ ኣፍሪካ ዘሎ ዘይርጉእ ኩነታት ንዘመናት ንነዊሕ ዘመናት ዘቁፀረ ፈሳሲ ዘይርጉእ ኩነታት እዩ። ጎንፂ ዝበዝሖ ከባቢ እዩ። ዓለም ድማ ዝተፈላለዩ ናይ ዓለም ክፍልታት ዘለው ልዕሊ ሃያላን ፍሉይ ትኩረት ዝህብሉ ከባቢ እዩ። እዚ ይፍለጥ እዩ እቲ ጂኦፖለቲክስ ናይ ቀርኒ ኣፍሪካ። ስለዚ እዚ ኩነታት እዚ ጂኦፖለቲክስ ጥራሕ ዘይኮነስ ናይ ኣይዲዮሎጂ ኤክስፖርት ፕሮጀክሽን ብፍላይ ናይ ሚድል ኢስት እውን ብሰፊሑ ዝረአየሉ ከባቢ እዩ።
مس ناي أغرار هايمانوت مسفحفح كون يخيل أب منغو إيرانن نساودن زلو نحنح كون يخيل بس تفرالي من قدي ناي أمريكا ناي تشاينان ناي راشان كنلو نخيل زي بصفيح خرى يخيل زي كاتسال زخنا معبل ناي قنتي زفترة إتحاد بحريو بخلايد ما زي زاري ناي من النتاو قنت وشتاو قنت عطون زرعلو زيروغو منغستاو خنا هزرعلو حلاقت بعداوي أقزازا خنولو من نخل من النتاو قنتات بصفح زرعلو خابي تبعداو قزازا زفترو جيوغرافياوي أكارلا سلطانن من نتن زي إنديجينيس خنا مبكلاوي عبيتنا تم حبر سب زت حس ناي سب سرح يدمت زت عاوز فترة فترة عرتات الله سل زي فترة جونت كتالي كاو حليف خانة ناي أفزخاب زي تمكرو بحاتيرو ناي نيشن بيلدينج مكراتاتون فيلد زبوريم أو إثيبيا استغرى دحور بزخنة من قدي زتمكرة عبلا لين رجعت عين زخنة ناي نيشن بيلدينج كونسيبت نسو فيلد مقوارو تم قالت كافتاتون زتصحق عناي نيشن بيلدينج كيدي زي تصحق اللغابي كاو حليف عام انقستات زيز بحال السيت زي هانوس اللغابي أبزخ أبزلو من قصات ويد بتعم رحماتهم ويد ما فيل ديهم كنا لهم نحلا سلزي أبز كونتكس زي كوين كا أبز وان زي أبتغراي زي تاو جناي جنوسايد كوينات مزي عري زي تاو حسرن تاريخاوي مبقسي زلوني تاريخاوي مبقسيو بناتي ملاحاتا ناي سلطانة قنسي زل امنتلني عباي كورسيت زنوارة تقراي بخيدي فريسو أبز حزلنا البركي مورادو ناي تاريخ قعزو عرو خستاج غوري زغورحو كنا هاتي لي إذا حسب لازم مس ببهلي بسنة البونا بتحاسبها بفلسفنا بتاريخ زيز بهال متعام سمرت مزيو لهم هزتات نبعنا خنسمر زي فتنا يو بروجكت فيل جيري سلازي ناي دليت ناي تمامتا ناي استفال عند بيهرتين التحاسباتات قنسي وسي تيزو لمنا تلني بي وغن كايح بحري عرباوي منتن ناشناليزمن ناي مسفحفح خير الله سو أمنا تقرأ جنوسايدون عبي بوتار له مخالي قزك عان اي بارنتن اي قزاتن تقزاتن نتن بحرن عرسخان اي مخان عرس مكوسات حلاسوان قونت عطبون الله مننت كان اي مخادن مننت كان اي محلان قونت عطبون الله بخالي قزك عان اي ايتيبياونت ناشناليزم عمرار اي زخون ناشناليزم مس تقرأي ناشناليزم استفادة قنصي قالوا سلزي نايزم قنص تازي قنصي تيم سلزي هورنا أفريقا بحاتيرو خمزي أوزوش تزي كوينا حسن تلنا تقرأي حزلات وخناهات بستفرالي بتلقات كزرابي خلقن بحاتيرو حدا لعل بيهراوي هاربين نتز بتقرأي بزلع على بركي زستقلو صلو جيجينا حسن نخيلنا مزخلو تلاهي مزخلو عصوا مزخلو بدعة زي مبركخ حاتين حزبي زلو زر مخان زرقا قد سي حسب تقرأي بزخنا عاتي مالاتي سلازي أبزي بزحر درفتات تريفو ميام مقلت حسب تقرأي حانتي زمرزكوا تقرأي اسكر تقرأي تقرأي اسكرأيوا زيت وحاتين حزب الله زبرنا أي أنغو عيدر في بدم بزغول صو حزبي حزب تقرأي أزو أنزي بهرا وحدنا تو حاليو كاب دقة زمسو حدقاتات خي غلبس
ሙሉእ ብምሉእ ድማ ሉዓላውነት ክረጋግፅ ብጀግነት ዝፍፅመሉ ዘሎ ግዜ እዩ። ስለዚ እቲ ዝለዓለ ጎዲዩ ክረአየና ዘሎ ናይ ህዝቢ ትግራይ ጀግንነትን ብሄራዊ ሃርበኝነትን ኩሉ ዕሊ ዝወፀሉ ግዜ እዩ ዘሎ። እዚ ኣብዚ ከድካ ከድካ ኣብ ኩሉ ከባብታት ዝንፀባረቕ እዩ። እዚ ድማ መንነት ህዝቢ ትግራይ እንታይ ክንብሎ ንክእልና ንነዊሕ ኣሽሓት ዓመታት ዝተሃነፀ ከም ልማዝ ብከቢድ ፀቕጥን ሓውን ተፈቲኑ ዝሓለፈ መንነታዊ ብሄራዊ መንነት ዘለዎ ህዝቢ እዩ። ከም እሳተ ጎመራ እውን ክረአ ይኽእል እዩ። ብፍላይ ካብ ደገ ዝፍጠሩ ሓደጋታት እንትመፁ እንተለዉ ኣብ ታሪኩ ከም ንህብን ከም እሳተ ጎመራን ለብሊቡ ፅላቱ ዘንበርክኽ ህዝቢ እዩ። ኣብ ዝተፈላለየ ግዜ ዝተገበሩ ናይ ህዝቢ ትግራይ መንነት ናይ ምጥፋእ ሙከራታት እውን መኺኾም ቀርዮም እዮም። ብካሊእ ገፁ ከዓነ ከም ዒፍ ፎኔክስ ገይረ ዝሪኦ ኣነ ከዓ ከም ፎኔክስ ኮይኑ እውን ይረአ እዩ። ብፍላይ ናይ ደገ ፀቕጢ ኣብ ዝፍጠረሉ እዋን ንባዕሉ ተሓዲሱ ካብ መሬት ልሒሱ ካብ መሬት ተላዒሉ ናብ ዓወት ዝበቅዕ ህዝቢ ምዃኑ ዘረጋገፀ እዩ። ብካሊእ ገፁ ከዓ ስልጡን ህዝቢ እዩ። ስልጡን ክብል ከለኹ እቶም ባህርታት እቶም ቫሊታት እየ ዝወስድ ዘለኹ ተሓቋፋይነቱ፣ ሰብኣዊነቱ፣ ሕጉስ ትዕግዝተኛ ምዃኑ፣ ፍትሒ ደላይ ውዱብ ህዝቢ እዩ። ስለዚ እዚኦም ኣብዚ እዋን እዚ ተኮሊዖም ዝረአየሉ ኩነታት ዘሎ ኣብ ትግራይ ማለት እዩ። እዚ ብጣዕሚ ዓሚቕ ዝኾነ ካፒታል ኢና ኣና ዓሚቕ ዝኾነ ተቐዲሒ ዘይውዳእ ንህንፀት ብሄረ መንግስቲ ትግራይ መሰረታዊ ዝኾነ ግብኣት ሰሜናዊ ኮኸብ ንጉዕዘና ማለት ኮይኑ ከገልግለና ዝኽእል ግብኣት ዓቕሚ ኢለ ይሓስብ። ኣብዚ እዋን እዚ ብካሊእ ገፅ ኣብ ምልእተ ህዝቢ ክንብሎ ንኽእል ትግራይ ሃገር እያ ዝብል ኮንሰንሰስ ኣሎ ኣብ ልቢ ተጋሩ። እዚ ብደርፉ ብመስዋእቲ መንእሰይ ትግራይ ብመስዋእቲ ብደንብ ዝገልፆ ዘሎ እዩ። ትግራይ ሃገር እያ ዝብል ፅኑዕ ዝኾነ ኮንቪክሽን ሒዝዩ ሃገር ኣብ ሓንጎል እያ ትፍጠር። ኣብ ሓንጎል ትግራዋይ ኣብ ልቢ ትግራዋይ እውን ተፈጢረ እያ እታ ሃገር። ንሳ ከዓ እታ ናይ ኣክሱም ስልጥንቲ ሃገር እያ ኢሉ ዝሓስብ ዝምነ ህዝቢ እዩ ዘሎ። ብካሊእ ገፅ እቲ ሕዚ ተፈጢሩ ዘሎ ሓድነት መንነታዊ ሓይሊ ዝፈጥሮ ሓድነት እዩ። ሕዚ መንነታዊ ሓይልና ኣብቶም ፖለቲካዊ ሓይሊ፣ ወታደራዊ ሓይሊ፣ ቁጠባዊ ሓይሊ ሓይልና ተባሃሉ ናይ ሓይሊ ኢንስትሩመንት ተባሂሎም ዝግለፁ እቲ ዝለዓለ ሓይሊ እዩ። ህዝቢ ትግራይ ሕቑኡ ተሰይሩ ርእሱ ኣድኒኑ ክነብር ዘይተገበረ ፈተና ኣለና ኣብ ታሪክና ከባቢ 900 ዓመታት እዞም ፈተናታት እዚኦም ኣብ ህዝቢ ትግራይ በፂሖም እዮም። ግን ክስበር ዘይክእል ንያትን ጉልበትን ዘለዎ ህዝቢ ምዃኑ ዘረጋገፀ መንነታዊ ሓይሉ እዩ። ስለዚ ብሄራዊ መንነት ሓይሊ ከም ሓይሊ ኣጉሊና ክንወስዶ ዘለና ዝፈጥሮ ሓድነት ኣብ ዝኾነ እዋን መሰሎ ኣሕሊፉ ዘይህብ ህዝቢ ምዃኑ ዘረጋገፀ ህዝቢ ምዃኑ የርእየና። ስለዚ ናይዚ ውፅኢት ሕዚ ትግራይ ኣበላ ክንብል ከለና ቲዲኤፍ ከም መርኣያ ናይ ህዝቢ ትግራይ ትካላዊ ውፅኢት እዩ። ናይ ቲዲኤፍ ዓቕሚ ድልውነት፣ ናይ ምፍፃም ዓቕሚ ናይ ህዝቢ ትግራይ ውፅኢት ጌርና ክንወስዶ ንኽእልና። ስለዚ ትግራይ ብመንነታዊ ሓይሊ ኣብ ምንታይ ብርኪ ከም ዘላ ቲዲኤፍ ምስክርና እዩ ኢለ ክቕምት ይኽእል እየ። ብካልኣይ ደረጃ ኩነታትና ንምግላፅ ዝተጠቐም ኩሉ እቲ ካልኣዋይ ኩነታት ናይ ትግራይ ድሌቱ ምስ ህዝቢ ዘየሳነየ ፖለቲካዊ ልሂቅ እዩ ዝረአ። ትግራይ ምስ ህዝቡ ዘየሳነየ ምስ መንነታዊ ብሄራዊ መንነታዊ ክብርታት ህዝቢ ብዝግባእ ዘየሳመረ ዘየሰጣጠመ ዘየሳነየ ፖለቲካዊ ልሂቅ እውን ኣሎ።
ኣብዚ ብምንታይ ዝግለፅ? ኦፍ ኮርስ እቲ ፖለቲካዊ ልህቅ ኣብቲ ሕዚ ዝግበር ዘሎ ቃልሲ እጃም የውሉን ይደየቱን ዘሎ ማለት ኣይኮነን። ግን ድማ ከምቲ ዘይልወ ሓፂን ኢልና ክንገልፆ ንክእል ናይ ህዝቢ ትግራይ ፅንዓት ወዲቁ ዝትስእ ዓቅሚ ዘለዎ ህዝቢ ብቀፃልነት ብፅንዓት ህዝባዊ ዕላማ ተሓንጊጡ ቀዲሙ ንኩናት ተንቲኑ ንህዝቢ ትግራይ ብዝምጥን ብርኪ ክመራሕ ዝኽእል ፖለቲካዊ ልሂቅ ኣሎ ኢለ ኣምን። ነዚ እዙይ ብምንታይ ዝግለፅ? ሓደ ፖለቲካዊ ስምረት ኣልቦነት ኣሎ፣ ፖለቲካል ኢንቴግሬሽን። ንፖለቲካል ኢንቴግሬሽን ዝምቹ ናይ ምይይጥ ናይ ዲያሎግ ባህሊ እውን የለን። ራዘር እንታይ ዘሎት በዚ መንፅር መስፍናዊ ፖለቲካዊ ባህሊ ዓላላይ ናይ ኣንነትን ምትፍናንን ምንቋርን ህልኽን ሓልክን ኢልና ክንገልፆም ንኽእል ፖለቲካዊ ባህርያት ዝርአየሉ ካብዚ ዝብገስ ድማ ስምረት ፈጢሩ ኣብ ብሄራዊ ዕላማ ተመሳሳሊ ዝኾነ ኣተሓሳስባ ሒዙ እቲ ቅድም ኢልና ዘቐመጥ ናይ ሶሻል ካፒታል ብርቱዕ ሶሻል ካፒታል ብዝግባእ ተጠቂሙ ትግራይ ንድሕሪት ክትምለስ ናብ ዘይትኽለሉ ኩነታት ክወስድ ዝኽእል ዓቅሚ ዝፈጠረ መሪሕነት ኣይረአን ዘሎ። ሕዚ ትገጢምና ዘሎ ኩነታት ከቢድ መስዋእትነት ዘኽፈለና ከቢድ ሓደጋ ናይ ህልውና ሓደጋ እዩ ኢልና ተቐቢልና ግን ከም ዕድል ክንጥቀመሉ ዘይግበአና ጉዳይ ማለት ከም ልጠና ዘይግባእ ዕድል እዩ። እዚ ዕድል እዚ ብዝግባእ መዝሚዝና ክንምለስ ናብ ዘይንኽእለሉ ንሓዋሩ ንሓንሳብን ንሓዋሩን ናብ ሓዱሽ ምዕራፍ ክንሰጋገር እንኽእል ግን ድሌቱን ኣካይዱን ምስ ህዝቡ ዘሳነየ ስሙር ፖለቲካዊ ከይዲ መሪሕነት እንትህሉ ጥራሕ ኢሉ ይኣምን። ስለዚ ጎዲልና ኣሎ። ሕዚ ካሊእ ሳልሳይ ማለት እዩ ሳልሳይ ዝጎደለና ንፅረት ባህግን ረብሓን እዩ። ምስታ ቅድም ኢላ ዝገለፅኳ ናይ ምድንጋር ኮንፊዥን ኩነታት ኣሎ። ሕድሕድ ሰብ ኣብዚ እዋን እዚ ዝመስልዎ ሓሳባት እናልዕለ ይዛተ ይካታዕ። ግን ድማ ንፁር ዝኾነ ባህጊ ቀይሕ መስመር ክበና ዝኽእል ባህጊ ታ ዝናእሰት ቀይሕ መስመር እውን ክንሕንፀላ ንኽእል ባህጊ ንፅረት ኣይፈጠርናን ዘለና። ምዚ እንታይ ማለት እዩ? ኣንፈቱ ዘይነፀረ ባህግን ኣጠማምታን ኣሎ። ብፍላይ ኣብ ረብሓ ህዝቢ ትግራይ እንታይ እዩ ዝብል ካብዚ ዝብገስ እንታይ እዩ ዘሎ? ሓደ ሓደ እዋን ቀይሕ መስመር ምሕላፍ ጎሊሁ ይረአ። ህዚ ንኣብነት ኣብ ትግራይ ክትንከፉ ዘይግብኦም ሓደ ቲዲኤፍ እዩ። ሰራዊት ትግራይ ብዝኾነ ይኹን መለክዒ ዘናሹ ወይ ድማ ዘናዓቅ ዝኾነ ዓይነት ሽም ዝህብ ወይ ድማ ኣሕቶ ዘእቱ ዓይነት ኩነታት ንፀብረቃት ይረአዮ ኣብ ሓደሓደ ሊሂቃን ማለት እዩ። ካልኣይ ግን ህዝቢ ትግራይ ንዝሓለፉ ብዙሓት ዓመታት ብፍላይ ድማ ብዞም 4 ዓመታት ድማኒ ዝሃነፆ ትካል ኣለዎ እዩ። እቲ ትካል እንታይ እዩ? ባይቶ እዩ። ባይቶ ምስ ኩሉ ፀገማቱ ንባዕሉ ዘመሓደሉ ስርዓት እውን ሃኒፅ እዩ። እዩ ሓደ ንኣስ መረፃ ዝበሃል ኤክሰርሳይስ ገይሩ እዩ። እቲ መረፃ ዲሞክራሲያዊ ድዩ ምዕቡል ድዩ ንስልጣነ ህዝቢ ትግራይ ዝገልፅ ድዩ ነፃ ድዩ ወዘተ መዓት ሕቶታት ክላዓሉ ይኽእሉ እዮም። ግን ናይ ቃልሲ ውፅኢት ጌርካ ክውሰድ ዘለዎ እዩ። ስለዚ ባይተ ኣሎ፣ ቤት ምክሪ ኣሎ። ቤት ምክሪ ዘውፅኦም ሕግታት ክኽበሩ ኣሎ። ንኦ መኽቢርካ ካብኡን ላዕሊ ምሕታት እዩ እቲ ቻለንጅ ክመፅእ ዘሎ። ስለዚ እዚ ኣንደርማይን ምግባር እውን ይግለፅ እዩ። ኦፍኮርስ እቲ ድሌት ይርደአኒ እዩ ትሕዝ ዘሎ ፖለቲካዊ ባህልን ኣካይዳን ብፍላይ ኣብ ስልጣን ዘሎ ሓይሊ ሓቆፋይ ስለዘይኮነ መግለላይ ስለዝኮነ
كما عينت بهالي زي ما عمله أتحسف زي ما عمله سلو زغنا نزي فولي كنهات زمتن ناي هزبن ناي كافت هزب استفترة إليتن تصادفو الرقاق يتصو زغرا لغنات زي كون أمرا راي نسل زرا كاودي نتوقس كات حدا ريفلكشن جن بخالي قزمت لك نصبر ناي مخان بحر له سلازي ناي مرارتن ناي من نقارن بوليتيكا نظام عقور عقمن تاتنان هفت تاتنان اندر ماي ناي مقار بحر تاتلو زي كاو بحقنا زي من تصار زبقسي ناي تقرأ بحقن رب حاون تقرأ انتاي تا كاي احمس مر تاعت النقر كتحلفن زي كتحلفن زلو زبل برن بي اين تصرنان كالي مساعتها سيرات الرنتها متقع عند السانة سنفلال زخونة حيلون اللي سنفلال زفل مالاتي كرمهزي استفلال يا زكعلن عند تات نيرنين او هيمانة كخوني خيل او بوليتيكا ودال خوني خيل او زخونة عند تات فتيرو تصانها حزقين طبعا عند تات كدحنوغو خمزي يخولو بتقبار بمرايو كاوهم تنتيلو قد ما نايبعلو من قد المسمرن كعانا خنتصر زي مخال ببولكو زحسف قد ما غداغة فتيرون غرميت كموحج بهراو معبل ناي سققر معبل كفتر زي مخالو أفسن فلال زعاتو هون الله تسن فلال قلقليو كم تقدم إلى زوركو ناي بوليتيكاوي بحلي دحرات مسفناوي زوركو ننوع لنا ترات سمزوحل عبدكات نقرات زتانا خط ويدما زتشقاتشق عينت كنا هاتلو قلقل يخا عنا بكا چانيقو ناي چنكي هيوات سنبرغون اللو سلازي تي بحقن روحان نصور زخون بحقن روحان زي من نصار زتفاز فترة خنا هاتلو سلازي تحزلو تبريتكا وخنا هات زيو بسنة البغنا ناي تنكور زخونا سنة البغنا اللي لا يا من افتي هزبي زخون لي عينة تشالنج فتنان نزي كمبركخ زي يخيل سنة البغناوي وغرز اللو هزي مخانو انصواري غيو قد ما بخيدي وشتاوي فتنا هاتو صبوخ محدرة مريحنات بوليتيكا زي مهلاو سنو البناو تغطوون يفتريو سلستهم تندنسي ناي وطي خامخات ناي اكزيت سنو البنا ولا بوحد يخون كم باترن يرأي اللو هي عبر لي سلست ناي فويس مقبار عقمون تحتنتون اللي فلاي وشتي أبزين تايو من أنت تا مغوغو مسلاي تي تحلف تانشو عزبل ما بوزيز حسبي هزي of course قدامنا تبريرتز وهو ناي دقة تلاي حالي مغتل لي جن نتصور بحقي تزلونا نيرو تي ديسكورس تزفتر نيرو تحزي نكايدو زلنا قال سبعلو نتي غتالي هنتات نشن بيلدينج وي بهر منغست نمهنات ناي فورميشن بروسس ناي منغستي مسرتا غوزنا نصاف بزفتر منغدي خنتقوملو نخيل نير ناينا سلازي تي سنو لبناوي وغرتات ناون تشالنجز غبرلو كنا هاتلو ت محوراوي قدم يلو بيتسب مفراسي بزح بوتات بيتسب ناي مفراس حدغا بيتسب عندي تغراوينتي سلازي نزي ناي وشت ناي دغن تصنتات برست حدغا الله يم تي قطواوي تصنو طرح زي كنس تخيناتهم زفتره طرح زي كنس ناي محدرات صقامون زفتره ناي بيت سب مفراس حدغا الله سلازي يا بزح بوتات كم زيالو سلازي دميرنا حنتلنا بحدغا تبعاتن يغنتن حزب تگراي بهراو مننت حزب تگراي بخالي گچن كمزيو معينت ناي دگن ناي وشتن فتنات زرو يلا تگراي ازلا مولو تسفا زصلمت لا تگراي زيكونس عبي تسفا
ናይ በዓልና ኔሽን ክነሃንፅ ዝኽእለና ተስፋ ክህበና ዝኽእል ተስፋታት እውን ዘለዋ እያ። ምክንያቱ ኣብዚ ነፍቲ ኣብ ደገ የኮነ ውሽጢ ሕቶታት ምልዓል ተጀሚሮም ኣለው፣ ምምያጥ ተጀሚሮም ኣለው። እዚኦም ናብ ሓደ ኣንፈት ብፍላይ ፖለቲካል ኢንቴግሬሽን ናይ ምፍጣር ዕድል ኣለዎም ኢለ ይሓስብ። ስለዚ እዚ ዘለና ኣመላኽታ ይቀኒለይ ግርም ብጣዕሚ ፅቡቅ ስእሊ ንድሕሪት ከይዱ ብነዊሕን ብገፊሕን መነፅር ክረአ ዝኽእሉ ነገራት እና ሕረክላኩ ብዙሕ ከም ዝኮነ ብዙሓት መእተውታትን መውፅእታትን ዘርኢ ስእሊ ይህብካና ኣለካ። ምናልባት ናብኡ ፅግዕ ኢልና ናብተን ሓደሓደአን ነገራት ተኣተውና ንድሕሪት እውን ህዝቡን ዝመፅእ በተለይ ናብ ቀረባ ግዜ ኣብዚ ምፅናት ክነኣት ከለና ሓደሓደ ሰባት እንታይ ልዕሉ ናይ ገምጋም ፀገም ስር ዝሰደደ እዩ ኣብቲ ናይ ትግራይ ሓይሊ ትግራይ ሓይሊ ክንብል ከለና ናይ ፖለቲካ ናይ ወታደራዊ ናብና ክንከፋፍሎ ንክእል ኢና። ግን ናይ ገምጋም ፀገም ነይሩ ምናልባት ነይሩ ጥራሕተ ዘይኮነስ ህዝብ እውን ኣብቲ ሓደጋታት ካብ ጥቀሱ ነገራት ህዝብ እውን ናይ ገምጋም ፀገም ከይል ተደጋጊሙ ንሰምዖ እንታይ ይበሃል ከምዚ ኣይሓሰብና ነርና ይበሃል እዩ ዋላ ብሚድያ እውን ማለት እዩ። እና ተዓቐኑ ይኹን ኣሰላልፈ ሓይሉ እውን ከምዚ ተፀበና ነርና ዝብል ኣሎ። እና ምናልባት ዝቀረ ሰዓትና ብዘን ኣመድ እዚአን ላርአና ክንከድ ይሓስብ ሞ እዚ ምሳኻ ምስቲ ሞያኻ እውን ምስቲ ትሰርሖ ዝነበርካ ህዝ እውን ምርኣይ እና ፅግዕልና ናብቲ ምፅናት እንድሕርኣትኢና እዚ ጠቅላይ ሚኒስትር ኣበይ ሓዲኡ ዝሕተት ነገር ታእዩ ኣብዚ ናይ ደህንነታዊ ኢንቴሊጀንስ ሓይሊ ንወፃእ ሓይልታት ንኣሜሪካ ንኣብነት ይሰርሕ ከም ዝነበረ እዚ ሓበሬታ ነይሩኩም ዝብል ኣሎ ንኣሜሪካ ምሰርሕ ዝነበረ ነቶም ካልኦት እውን ገለታት ንምንታይ እዚ ዘልዕሎ ኣለኹ ምስቲ ህዝ እውን ተታሒዙ ናይ ትንተና ፀገም በተለይ ተወሳኒ ሓይሊ ኣብዚ ናይ ትግራይ ንመፃእ ዕድል እውን ዝውስን ዝኽእል ዝውስን ዘሎ ሓይሊ ናይ ገምጋም ፀገም ክህልዎ ይኽእል እዩ ዝብል ኣሎና ንድሕሪት ዝተኸይድና ብዝደለካዮ ካብዚአን ብታ ሕፅር ዝበለት ተን ኣርባዕተ መጋበርያታት ወሲድካ ስኹን ወይም ተንሾ ሞንተ ወሲድና እና ኣብታ ደህንነት ወይም ኢንቴሊጀንስ ጀሚርካ እንታይ ይመስል ነይሩ ትገምጋም ነዚ ምፅናት ናይ 900 ዝፀንሐ ዝበልካ የሎ ግን ክነፅቦ ከለና ሕዚ እዞም ዘለዎ ሓይልታት ተሰሊፎም ናይ ኣስመራ ሓይሊ ናይ ኣራኪሎ ናይ ባህር ዳር ሓይሊ ብምልኦም ተኣካኺቦም ክመፁ ከለው ናይ ገምጋም ፀገም ነይሩ ዶ? ናይ ገምጋም ፀገም ዝመስለኒ ውፅኢት ከም ሳዕቤና ተወስዶ እቲ መበገሲ ክኾነ ይኽእል እቲ መበገሲ እንታይ እዩ ናይ ኣመላኽታ ፀገም እዩ ናይ መነፅር ናይ ፐርስፔክቲቭ ናይ ወይ ድማ ናይ ዓለማዊ መላኻኽታ ክትሎት ኢኻ ወይ ድማ ኩሉ መድያዊ መላኻኽታ ፌለር እዩ ዝብል እምነት ዘለኒ መነፅርና ኣብ ኢትዮጵያ እስካብ ዝነበርና ትግራይ ኣብ ውሽጢ ኢትዮጵያ ትርባሕ ዝብል ኣተሓሳስባ ናይ ማዕርነታዊ ሓድነት ኣተሓስባ ዝገዝኦ እቶም ዓበይቲ መራሕቲ ድማኒ ኔሽን ስቴት ቢልዲንግ ዕላማ ግራንድ ዝኾነ ዕላማ ሒዞም ካብኡ ዝብገስ ናይ ተጋሩ ፕሮጀክት ተገይሩ እውን ዝሕሰብ ናይ ማዕርነታዊ ሓድነት ጉዳይ ነይሩ። ሕዚ እዚ መነፅር እዚ እዩ ንውድቀት ካብ እዚ ካልኣይ ወያነ ብሓፂሩ ንምቕማጥ ዓወት ካልኣይ ወያነ ክኽንበት ዝነበሮ ብናይ ኔሽን ስቴት ኦፍ ትግራይ ህንፀት ብትግራይ ቦታ ናብ ምምላስ ናይ ነባር ቦታ ናይ ምምላስ ዕላማይ ክኽንበት ነይሩዎ። ምክንያቱ እቲ ኣተሓስባ
እንታይ እዩ ናይ ወያ ናይ ዲሞክራሲ ኣተሓስባ ኩሎም ህዝብታት ማዕረ እዮም ኢልካ ተበጊስካ ሲቪላይዜሽናል ዝኾነ ኣተሓስባ ኣይደንቲቲ ኣብ ግምት ዘየእቱ ብሄራዊ ኣይደንቲቲ ማለት እየ ብሄራዊ መንነት ሪኮግናይዝ ዝገብር ሕገ መንግስቲ ኣለና እኳ ተበለ ብኢሰንሱ ግን ን ኣይኮነን ኢምፓወር ዝገብር ነቲ ኢትዮጵያ ትበሃል ብሄረ መንግስቲ ንምህናፅ እዩ ፎከስ ዝገብር ነይሩ ሶ እቲ ታ ክላሽ ኦፍ ናተይ መነፅር እንታይ እዩ ክላሽ ኦፍ ሲቪላይዜሽን ናይ ባህሊ ናይ ባህጊ ናይ ድሌት ጠቕላላ ናይ ፍልስፍና ኣብ ኩሎም ኤርያታት ማለት እዩ ኣፈላላይ ኣለዎም እቶም ህዝብታት ምስ ትግራይ ማለት እዩ ብናይ ኣተሓስባ ኔሽን ዘለዎ ዓዲ ትግራይ እቲ ካሊእ ኔሽን ተባሂሉ ዝሕሰብ ክሕሰብ ዝነበረ እውን ኣይኮነን ገና ኣገልገሊ መክበድ ዘለዎ ኢንፋንት ዝኾነ ፕሮሰስ ዘለዎ እዮም እዙይ ካሊእ ግዜ ብደንብ ክንመያጠሉ ንኽእልና ግን ዋላ ኔሽን ነይሃሉ ዋላ ካብኡ ንታሕቲ ዝኾነ ሕብረተሰባዊ ውዳበ ይሃሉ ኮምፕሊት ናይ ታሪክ ባዕሉ ናይ ታሪክ ተቃርነ እውን ፅሒፎም እዮም በዓልቶም እውን ብኦሮምኛ ዝተፀሓፈ ናይ ኦሮምያን በፍረካ ዝብል ሓደ መፅሓፍ ወፅኡ እዩ ቀደም ኣብ ብደንብ ገሊፆም እዮም እቲ ናይ ትግራይ ሓይሊ ኣብ ስልጣን ዘሎ ሓይሊ ናይ ኣምሓራ ልዕልነት ናይ ኣብሲና ልዕልነት ዘቐፅል እዩ ዝብል ፐርስፔክቲቭ እዩ ብኦሮሞ እውን ነይሩ ንህዝቢ ኦሮሞ እውን ብዝግባእ ዝተረዳእናዮ ኣይኮነን እንታይ እዩ ናይ ስነልቦናይ ህዝቢ ኦሮሞ ዝብል ዋላ ናይ ኣምሓራ ይኹን ናይ ካልኦት እውን ማለት ናይ ካልኦት ህዝብታት ስነልቦናን ፍልስፍናን ታሪካዊ መፃፅኣን ዘይርዳእ ብናይ ደገ ስነ ሓሳብ ዝተጠመቐ ናይ ወይ ናይ ዲሞክራሲ ፀገማዊ ዝኾነ ኣተሓስባ ድሓር ፃዕዳ ርእሰ ማንነት ዝተባሃለ እቲ ኣተሓሳስባ ጉጉይ ምዃኑ ታሪክ እውን ክነግረና ነይሩ እዩ ንታሪክ እውን ቦታ ዝህበ ኣይኮነን ኣተሓስባ ዝነበረ ኣይዲዮሎጂ ንብሄርተይነት ንድ ንታሪክ እውን ኣጉምት ዘወጥቶ ይነበረን ብጠቕላላ ግን እቲ ፌይለር ኣብ ውሽጢ ኢትዮጵያ ዝፍጠሩ ፀገማት እትሪኤሉ መነፅር ታይ እዩ ነይሩ እዩ ስለዚ ዝሪኢሉ ኤኒባዲ ዝሪኤሉ ዝነበረ መነፅር ትቅድም ኢለ ዘቕመጥክዎ እዩ ስለዚ ናይ ኣመራርሓ ፌይለር እዩ እምበር መሰረታዊ ስትራክቸራል ጎንፅን ፀገምን ኣሎ ዝብል እምነት ኣይነበረን ኣብ ኩሉ ሰብ ማለት እየ ኣነ እኳ ኣብቲ ላዕለዋይ ፖለቲካዊ ኣመራርሓ ኣይነበርኩን ግን ታሕተዋይ ናይ ቴክኖክራት ኮይነ ስራሕ ስለዝነበርኩ ናይ እውን ምልከተኒ ተመላኽታ ማለት እየ ስለዚ ብሄራዊ ተዋፅኦ ገልመል እናተባሃለ ሓደ ተመሳሳሊ ትካል ንምህናፅ ዝግበር ዝነበረ ዓበይቲ ፕሮጀክትታት እውን እቶም ግራንድ ፕሮጀክትስ ናይ ባቡር ይኹን ናይ ህዳሴ ግድብ ናይ ኔሽን ቢልዲንግ ኮንሴፕት እዮም ግን ኣብዘይቦታ ናይ ናቲ ናይ ኔሽን ቢልዲንግ ኔሽንስ ስቴት ቢልዲንግ ኤክሰርሳይስ ንገብሮ ነርና ካብዚ ተወጊሱ እቶም ኢትዮጵያ ዝተፈጥረ ኩነት ሕዚ ዝተፈጥረ ኩነት ኣይ ቲንክ መሰረታዊ ናይ ስልጣነ ጎንፂ ዝፈጠሮ ዘይዕረቕ ባህጊ ግን ነንበይኖም ምናዓቀ ይኮንኩ ነቶም ካልኦት ህዝብታት እቶም ህዝብታት ብዝመሰሎም መንገዲ ተወዲቦም በዕሎም ናይ ባዕሎም ሃገር ክምስርቱ ንሕና ከዓነ ካብቲ ዝበፃሕናዮ ስልጣንያዊ ማሕበረሰባዊ ውዳበ ተበጊስና ንቅድሚት ክንስድር ዝኽእለና ከይዲ ብዘይ ምኳኑ እዩ ብሓፂሩ እቲ ዘይቃደው ባህግታት ንምቅዳው ዝተግበረ ምኩራ ውፅኢት እዩ ዝብል ምነ ካብ ዝተወጊስካ ውልቀ ሰባት ንኣብይ ነቲ ፀገም ኣቀላጢፎም ክኾኑ ይኽእል እዮም ግን ወሰንቲ ኣይኮኑ ኣብይ ናብ ስልጣን ምስ መፀ ንምንታይ ተቐባልነት ረኪቡ ኣብ ህዝቢ ኢትዮጵያ ዝብል ከቢድ ተቐባልነት ይረኪቡ ፊልካ ኣንደርማይን ዝግበር ኣይኮነን ስለዚ ንብ ዝቕበል ወድዓ ኩነሃት ኣሎ ማለት እዩ ፍታሓዲ እቲ ኩነሃት ካብዚ መነፅር እዙ ተበጊስና ተንሪኦ ፅቡቅ እዩ ካሊእ ግን እዙ ኣብ ትግራይ እቶም ዝተፈላለዩ ሓይልታት ኣባና ዝፈፀሙ ወራር ንምንታይ ኢና ቀዲምና ዘይረኣናየ ዝብል እቲ መሰረታዊ ፀገም ብካልኦት እውን ከም ዝግለፅ ዋና ፌይለርና ዊ ዶንት ሃቭ ስቴት ስለዘይሃነፅና ሃገር ስለዘይንበረና ሰራዊት ክነዳሉ ናይ ፀጥታ ሓይሊ ክነዳሉ
ንኩናት ክንዳሎ ዝኽእለና ኢንፍራስትራክቸር ኩሉ መዳዊ ኢንፍራስትራክቸር ኣይነበረና። ካብኡ ኣንፃር ኢና ንሪኦ እቲ ዋና ፌለር እሱ እዩ። እናተሓባኻ ዝግበር ናይ ፍሉይ ሓይሊ ምድላው ትዝረኣናዮ ማለት እዩ። ከምዚ ዓይነት ትራይ ዘይፈልጥ ምናልባት ኣብ እስራኤል ትራይ ነሩ ሓደ ግዜ ሽዱሽተ ሃገራት ብሓደ ወሬራን ገለ ይበሃል ብታሪኩ ዝፍለጥ ማለት እዩ። ኣባና ግን ብዙሓት ሓይልታት ምስ ቅድም ኢለን ዝገለፅ ናይ ሆርን ኣፍሪካ ኩናት ተኣሲሩ እዙይ ዝኣክል ከቢድ ዝኮነ ሓደጋ ክመፅእ ነዙይ ንክትምክት ዘኽእለካ ምድላው ክትገብር መንግስቲ የድልየና ነይሩ። መንግስቲ ኣይመስረትናን እዩ። ሕዚ እውን መንግስቲ እንተዘይመስሪትና ሃገረ መንግስቲ እንተዘይሃልዩና ካብዚ ሓደጋ እዚ ክነምልጠ ይንኽእልን ማለት እዩ። እታ መንግስቲ ዘይምስራት ጥራሕ ግን ኣይኮነትን። ዋላ እቲ ዝነበረ መንግስቲ እውን ክገብሮ ዝኽእል ስራሕ ሰሪሑ ድዩ ክንብልተና እታ ፖለቲካዊ ባህሊ ቅድም ኢለ ዝገለፅ ኮያ እታ ዕንቅፋት ማለት እዩ። ናይ ትግራይ ፖለቲካዊ ባህሊ ዕቡይነት፣ ሓምራራይነት፣ ምግለላይ ሰብ ከመይ ከምዚ ድስክል ናይ ምድስካል ባህሊ እምበር ዝተፈላለዩ ዓይነት ሓሳብ ኣኪብካ ፕሮሰስ ጌርካ ናብ ፖሊሲን ናብ እስትራቴጂና ዝቕይር ዓይነት ናይ ፖለቲካል ባህሊ ኢንፍራስትራክቸር ኣይብልናን። ስለዚ እዚ ብምኳኑ ዝተፈላለዩ ዓይነት እቲ ህዝቢ እውን ተራ ህዝቢ እውን ይፈልጦ እዩ እቲ ሓደጋ ዝመፅእ ዝነበረ። እቲ ሓደጋ ከም ዝመፅእ ንምፍላጥ ጥራሕ ዘይኮነስ በይናይ ሚዛንን ክብደትን እዩ ክመፅእ ዝብል እውን ብዝተፈላለየ መንገዲ ይፈልጦ ነይሩ እቲ ሰብ። ግን ውሕጅ ክንፈጥረ ይንኽእል ንሕና እቲ ማዕበል ክንፈጥረ ይንኽእል። ምክንያት እቲ ቅድም ኢለ ዝገለፅኮ ድሑር ፖለቲካዊ ባህሊ ዝፈጠሮ ናይ ምግላል ፖለቲክስ ስለ ዘሎ እዩ። ስለዚ እቲ ዝነበረ ምምሕዳር ማለት እዩ ኣነ ብምሕዳር ዝሪኦ እቲ ምድላው ኣንቹም ኣለና ኢና ካብ ዝብል ሓሊፉ ብደንቢ ሕቢሕቢ እንታይ ዓይነት እውን እዩ ነይሩ ቅድም ኢለ ምስ ዝገለፅኮ ፓራዶክስ ወይ ድማ ዳይለማ ክንብሎ ንክእል ዳይለማ ኣሎ። ብሓደ ገፅ ስቴት የብልካን ብካሊእ ገፅ ከዓነ ስቴት ክሰርሖ ዝኽእል ስራሕ ምድላው ሰራዊት ምድላው ቀሊል ዳይለማ ኣይኮነን። ንዚ ዳይለማ እዚ ፈንፂሑ ልዕል ብሩኽ ብዝኾነ ሓሳብ ከዳሉ ዝኽእል ዓይነት ኣካይዳ ስለዘይነበረና እዩ እቲ ካብኡ ንታሕቲ እዩ እቲ ኢንቴሊጀንስ ዝበሃል እቲ ዝተሓተ ስራሕ እዩ ዝኸውን ማለት እዩ። እቲ ዋና እዚ እዩ ግርም ጀነራል ተክለ ብርሃን ካብ ትግራይ ብቀጥታ ኢና ንዘራርቡ ዘለና ብዝተፈላለየ መድረክ ትከታተለና ኣለኹም ንብዙሓት ኣባፅሑልና ብዙሓት ሰባት እውን ሓሳባት ሕቶታት ብዝተፈላለየ የቅርቡ ኣለው። ኣብዚ ዘልዕልካዮ ኣሎ ደጋጊምካ ተዝዕሎ ኣለካ ናይ ፖለቲካ ኩነታት እዩና ፖለቲካ ብዝተፈላለየ ዋላት ተተርጎመ ተሓድዩ ሓይሊ ምፍጣር ሓይሊ ዘርጊሕካ ምጥቃም እንድሕሪልና እዮ ምናልባት ምስቲ ትልዕሎ ዘለካ ኣብ ስነ ኣእምሮዊ ሓይሊ ፀገም የብልናን ዓይነት ማለት ምስ ህጊ ተልዕሉ ምስ ናይ ፀንሐ ምስ ማሕበረሰባዊ ሓይልታት ተልዕሉ ኣሎ ግን ኣብቲ ማቴርያላዊ ሓይሊ ኣይ ክንገብረ ይከኣልናን ሃገር ስለዘይኮንና ሃገር ስለዘይሃነፅና ዘሎ ዝበልካዮ ኣሎና ኣብዚ ሓድዩ ዝለዓል ትግራይ ምስቲ ዕፅዋን ክባን ተታሒዙ ቅድሚቲ ጥቅምቲ 24 ዝተጀመረ ኩናት ቅድሚኡስ ዴፋክቶ ትኾነሉ ዕድል ነይሩ እዩ እና ምስቲ ናይ ፖለቲካ ተታሒዞም ዘልዕልዎ ኣለው እና ኣብቲ ፖለቲካ ትገምጋም እውን ቅድም ዘልዕልክዎ ሕዚ ኸ ብዙሕ ሰብ ዘሕስቦ ነገርና ክንመያየጠሉ ዘገድደና ነገር ሕዚ ከዚ ቅድሚ ዓዲ ምፍጣር እቲ ምስ ቲዲኤፍ ዘሎ ሓይሊ ጉልበት ዝተመስከረሉ ልክዕ ከምዛ ሎሚ ዓመት ሰሙን ማለት እዩ ኣብዛ ሰሙን እዚኣ ቅድሚ ሓደ ዓመት መቐለ ተመሊሳ ክትተሓዝ ከላ ብዘ ኢኮኖሚስት ዝተፅሓፈ ነይሩ
ብጣዕሚ ካዚስ ብኣፍሪካ ኣብ ቀረባ እዋን ካብ ዝተመዝገቡ ካብ ዝተሰነዱ ናብ ብዙሓት ንቅድሚት መምህር ክኾን ካብ ዝኽእል ዓወታት እዮም ይብል እና ግን እቲ ዓወት እሱ ሕዚ እውን ምስ ዕፅዋን ክባን እዩ ዘሎ እና ብኣረዳድኣ ብገምጋም እቲ ናይ ፖለቲካ መሪሕነት ዋላ ካብ ደብረ ብርሃን እውን ክምለስ ከሎ ሽዑ ብመሪሕነት መንግስቲ ትግራይ ዝዝረብ ዝነበረ ኣብ ፖለቲካን ኣብ ዲፕሎማሲን ስለለይ ሰራሕና እዩ ዝብል ይለዓል እና እዚ ምስቲ ዝፀንሐ ስር ዝሰደደ ዝበልካዮ ናይ ፖለቲካ ባህሊ ፀገም ሕዚ ከመይ እዩ ኣብያታ ኤንትሪ ፖይንት ኣብያታ ቁልፊ ዘላ ወይስ በቃ ተፀቢኻ ትፍታሕያት የልካ ተስፋ ጌርካ ትፅበያ ጥራሕ እያ ማለት ከም ማሕበረሰብ እየ ዘልዕል ዘለኹና እንታይዩ ኣብኡ ኣብ ማእኸሉ ምዃንካ ኣብቲ መሪሕነት የለኻ እና ኣርምስ ሌንግስ ኮይንካ ክትሪኦ ከለካ እንታይ እዩ ዝረአየካ ዶክተር ተክለብርሃን? ብደንብ እኳ ሓስኩዋን ግን ከምዝመሰለኒ ምስ መሪሕነት ተኣሲሩ ዘሎ ኣጓፍ እንታይ እዩ ከልዕላ መሊሰ እንታይ እዩ ዚ ዘልዕልካ የሎ ካሊእ ገጽ ግን ናይ ፖለቲካ ባህሊ ብካሊእ ገጽ እንታይ ከም ትርዳእ ካ ክምጣ ሞ ብሓደ ገጽ እቲ መንነታዊ ሓይሊ ትግራይ ኣብ ቦቱ እዩ ዘለዎ ዝብል ቅሚት ኣለኹ እዙይ ንቲዲኤፍ ብምፍጣር ኣረጋጊፁ እዩ ኣርእዎ እዩ መንነታዊ ሓይሊ እዩ ፈጢርዎ እምበር ፖለቲካዊ ሓይሊ ኣይፈጥሮን ቲዲኤፍ እዩ ስለዚ ብሓደ ገጽ ቲዲኤፍ ዝፈጠረ ሓይሊ ኣሎ ብካሊእ ገጽ ከዓነ ዘይምዕሩይ ድሕር ዝኾነ ፖለቲካዊ ባህሊ ዘለዎ ናይ ፖለቲካ ኢሊት በጠቕላላ ማለት እዩ እተብ ስልጣን ዘሎ ጥራሕ ዘይኮነስ ካብ ስልጣን ምውፃእ ዘለውን ሓዊስካ ነፀብራቅ ናይ ተብ ስልጣን ዘሎ እዩ ኣሎ ስለዚ ካብዚ ተበጊስናስ ክልቲኦም ከመይዮም ክተዕረቑ ዝኽእሉ ዝብል ዝሓተትካ ንመሲሉ ነ ንሳንቲ ኮይና ክምልሰ መልሳሳ እዎ እዚኣታ ፓራዶክስ ክንላ ንኽእልና እቲ መንነታዊ ሓይሊ ተጋሩ ንዘመናት ዝተፈላለዩ ዓይነት ቻለንጅ ሓሊፉ ሕዚ ድማ ኣብዚ ከቢድ ብዳዕ ውሽጢ ኮይንካ ማለት እዩ ቲዲኤፍ ብምፍጣር ቲዲኤፍ ፈጢሩ ከዓነ እቶም ዝተፈላለዩ ሓይልታት ያው ብምስዓር ገሊፅዎ ኣሎ ደብረ ብርሃኑ ወፂሕ ንሪኢ ኢልካ ኣለሃ ብካሊእ ገጽ ግን ፖለቲካና ድሕር እዩ እቲ ፖለቲካና ድሕረት እቲ ኤሊት ዝበልኮ ካብቲ ሕብረተሰባዊ ባህሊ እቲ ሕብረተሰብ ብፁእ ገይረ ብምቕማጥ ኣይኮንኩን ንዛረብ ዘሎ ተደጋጊሙ ብዝገልፆ ብከይዲ ጠቐራ ተማዕቢልና ና ኢልና እንተቕሚጥና ሓደ ጠቐርታ እዩ እቲ ሓታታይነት ቻለንጅ ዝገብር ባህሊ የለን ንዝተፈላለዩ ዓይነት ሓሳባት ንክበቕሉ እውን ኢንተርተይን ዝገብር ግራውንድ የለን ብኣብሩ ከዓነ ድኽነት ኣሎ ናይ ፅግዕተይነት ኣሎ ናይ ድኽነት ድኽነት ዝፈጠሮ ፅግዕተይነትን ፈተናን ኣሎ ተነባብራና ይፍለጥ እዩ ኣብ ድሑር ሕርሻ ዝተመስረተ እዩ እዙ ካሊእ ግዜ ክንመያጠሉ ንኽእልና ሓሳባይ ክገልፅ ይኽእል እዩ ዜርዜር ግን ኩሎም ስትራክቸራል ሶሻል ስትራክቸራል ቻለንጅ ዘለውና እዮም ክንሰግሮም ዘይከኣልና ናይ እዚኦም ነፀብራ እቲ መስፍናዊ ዝኾነ ባህሊ እውን ተነቒሉ የወፀን ካብቲ ባህልና ማለት እዩ ናይ ላዕልን ታሕትን ሓደ ኣካል ጥራሕ ኣመንጪኡ እቲ ካሊእ ግን እታ ዓባይ እንዲኦም ሰብ ከም ነገር ዝርኢ ሰብ ኣዛን ኦብጀክት ዝርኢ ኣተሓስባ እዚኣ ክትስመረለ ይደሊ እየ ሰብ ሕድሕድ ትግራዋይ ትግራይ ማለት ሕድሕድ ትግራዋይ እዩ ካብ ዝብል ዘይብገስ ግን ከም መጋርያ ዝርኢ ንሰብ ማለት እዩ ኣተሓሳስባ መስፍናዊ ኣተሓሳስባ እዩ ተቀራሪብካ ዘይምልዛይ ዘይምልዛብ ኮመን ዝኮነ ባህጊ ዘይምፍጣር ብቻ ፅቡቅ ዝኮነ ፖለቲካል ዲስኮርስ ባህልና እቲ ነት ኣባውት ዲሞክራሲ ዲሞክራሲ ስፋር ናትና ክስታይ እውን ኣይኮነን ባህሊ እውን ኣይኮነን ዲሞክራሲ
ኣብ ትግራይ ዲሞክራሲ ከመይ ዝውክል ብናባዕልና መንገዲ ክንሪኦ ኣለና። ብስሩቲ ባህልና ካብ ዲሞክራሲ ወፅእ ኮይንካ እውን ፅሑፋት ክተንብብ እንተለካ ካብ ዲሞክራሲ ወፃእ ኔሽን ስቴት ዝሃነፃ ዓድታት ብዙሓት እየን። ሶ ዲሞክራሲያዊ ባህሊ ገለ ይባህል እዩ። ብስሩ ኣብ ትግራይ ሓቋፋይ ዝኾነ ናይ ምልዛብ ባህሊ ካብ ቀደም ነይሩ እዩ። ምስ ዓለም ክንተኣሰር ዝገበረና ስልጣነ እውን ዘምፀአ ባህሊ ነርና እዩ፣ ቫሉስ ነይሮምና። እዚኦም ኣብ ከዲ ጥቕራት እናኾኑ መፅኦም እዮም። ዜሮ ዜሮ ግን ትሓዝ ዘሎ ፖለቲካል ባህሊ ድሑር እዩ። እዚኣ ኣብ ሰሜን ሸዋ ኣብዚ ናይ ደብረ ብርሃን ዝብልካ ኣብዛ ናይ ሕዚ ኩናት ናብ ኣዲስ ኣበባ ዝነበረት ጉያ እውን ትረአያ ሓደ ናይ ኢንፎርሜሽን ፀልማት ምፍጣር እዩ ትባህልና ፀልማት እዩ ኢንፎርሜሽን ነቲ ዝምልከቶ ዳርክነስ ናይ ኢንፎርሜሽን ዳርክነስ ማለት ንዝምልከቶ ህዝቢ ትግራይ እቲ ዓብይ ስቴክ ሆልደር ኣብዚ ጉዳይ እዚ ንህዝቢ ትግራይ ትራንስፓረንት ዝኾነ ኩነታት ኣይኮነን ዘሎ ራዘር ንደገ እንዲያውም ደገ እዩ ዘፍርሖ ህዝቢ ዘፍርሖ ኣይኮነን። እቲ ህዝቢ ኣብቲ መንግስቲ ፀቕጢ ክፈጥረሉ ዝኽእል ውዳበ እውን የብሉን ሓይሊ የብሉን። እታ ምርጫ ትበሃል ኣብ ኣንጋኒ እታ ጉዳይ እምበር ብቐፃልነት ፀቕጢ ክፈጥር ዝኽእል እወንታዊ ፀቕጢ ኣብቲ መንግስቲ ሲ ልዕሊ ህዝቢ ኣይኮነን። በተሓስባ ግን ንሕና ኣለናልካ ዝብል ኣነ ኣለኩልካ እንታይ እትወካ ዝብል ናይ ኣባታዊ ዝኾነ ኣተሓሳስባ ስሩ ዝሰደደ እዩ። እዚ ናይ ኢንፎርሜሽን ዳርክነስ እዩ ዝፈጥር። ስለዚ ነቲ ቅድሚ ኢለ ስምረት ምስ ብሄራዊ መንነት ዘይብሉ ፖለቲክስ ዝተፈላለየ ዓይነት ናይ ባዕሉ ኢንተረስት እናዕበየ ዝኸይድ ናይ ባዕሉ ፓወር ኮንሰልዴት ናይ ምግባር ኣጀንዳ እዩ። ቀዳማይ ኣጀንዳ ሰልፊ ኢንተረስት ናማዕበለ እዩ ዝኸይድ። ስለዚ ስኩ ኢሉ ፀቢብ ዝኾነ ረብሓ እዩ ዝርኢ። ስለዚ እንታይ ዝብል ዘለኹም ኣብዚ ናይ ሕዚ ኩናት እውን ዝረአ ዘሎ ፀገም ናይ ትራንስፓረንሲ ፀገም ናይ ተሓታትነት ፀገም ካብቲ ድሑር ኣባታዊ ፖለቲክስ ወይ መስፍናዊ ፖለቲክስ ዘይወፃና ምዃንና ዘርኢ እዩ። ብስሩ ሂድን ዝኾነ ኢንተረስት ኣሎ እዩ። እቲ ናይ ኢትዮጵያ ምስ ኢትዮጵያ ናይ ምቅፃል ድሌት ማ ኣሎ እዩ። ሓቢርና ክንዓቢ ንኽእልና ትግራይ ኣናኤስካ ናይ ምርኣይ ኣተሓስባ እቲ ርሕቀት ካብ መንነታዊ ሓይሊ ርሕቀት ዝበልኮ እዚ ንትግራይ ኣንደርማይን ዝገብር። ስለዚ እዚ ክወፅ ይኽእል እዩ ባይ ዘይ ብግልፂ ምስ ኢትዮጵያ ዝጠቕመና ኢልካ ትግራዋይ ኮይንካ ምስ ኢትዮጵያ ሓቢርና ምንባር ኮንፌደሬሽን ዝበል ፌደሬሽን ኢልካ ክትዛረብ ትኽእል ኢኻ። ግን ካብ ትግራዋይነትካን ካብ ትግራዋይነትካ እዚ ኣየባረረካን ማለት ከምዚ ብምሕሳውስ ትግራዋይ ኣይኮነን ዝብል ሓይሊ ተሃልዩ እውን ፀገም ኣለዎ ማለት እዩ። ናይቲ ድሑር ፖለቲካዊ ባህሊ ነፀብራቅ እዩ ከም ዓይነት ኣተሓሳስባ ማለት እዩ። ግን ነዚ ደፊሩ ክቅርብ ዘይምኽኣሉ ናይ ደገ ተፅዕኖ ክመፅእ ይኽእል እዩ ገለመለ ኣይኮነን ትዋና ስታይ ማለት እዩ። እቲ መንነታዊ ሓይሊ ዝበልክዎ ናይ ትግራይ መንነታዊ ሓይሊ ናይ ብሄራዊ መንነታዊ ሓይሊ እቲ ብሄርተይነት ኣብ ሕድሕድ ልቢ ትግራዋይ ብደንቢ ዝተሓተመ ብሄርተይነት ንሱ ክበልዐኒ ይኽእል እዩ ዝብል ስጋኣት እውን ስለ ዘለዎም ክኾን ይኽእል እዩ። ናይ ግልፅነት ፀገም ዘሎ ማለት እዩ። ስለዚ እቲ ኩናት እቲ ፖለቲካዊ ኦብጀክቲቭ እቲ ዝተቐመጥ ሪኦ ክኮን ዘሎ ወይስ ዝለዓለ ፖለቲካዊ ኦብጀክቲቭ ክህልዎ ኣለዎ ዝብል ኣነ ዝለዓለ ፖለቲካዊ ኦብጀክቲቭ ንኩሉ ሓቋፋይ ዝኾነ ፖለቲካዊ ኦብጀክቲቭ የለን። እታ ሓቋፊት ትኸውን እታ መንነታዊ ፅንሰት ፅንጠት እያ እታ ምፅናት እያ ንሳ ከይትኽሰት ናይ ሰርቫይቫል ኢሹ ስለዝኾነት ኩሉ ትግራዋይ ኣብ መንነቱ ዝመፀ ጥቃዓ ስለዝኾነ ኩሉ ትግራዋይ ኣብ ዓዕሲሉ ሕዚ እውን ትማል እውን ንቀፃሉ ኣብ ዓዕሲሉ ይኸደ ኣሎ። ካብኣ ሓሊፋ ግን እታ ፖለቲካል ኢንቴግሬሽን ውህደት ሓቋፋይን ኣሳታፋይን ዝኾነ ባህሪ እትፈጥረ እያ ንሰብ ንትግራዋይ ድማ ከም ትግራይ ካብ ምርኣያ ክትብገስ ክትፍልፍል ትኽእል ማለት እዩ። ስለዚ ኣብ መንጎ እዚኦም ጎንፅታት ኣሎ እዩ። እቲ ጎንፂ ግን ኣብ ስልጣን ዘሎ ሓይሊ ጥራሕ ዘይኮነስ እቲ ፖለቲካል ልሂቅ ባዕሉ እዙይ
نبعلو خحتلو زلو قداي تبهلي او كلو ليهيك زلو بهلي ناي منو غار بها بحر مالتي ازي عاوتنا بدن بي قدمي لخن نقرد كون كين سجر مالتي كين سجر وتوم structural challenges محنوقتات كين سجرهم زغبرنا سجمانو ولات بهراوي بهرتني حيل زبهالونكو مقالس بلاتفورم كو يولن هزي فترنكو ننويني زغز الله خذ بالبهرتنيا مالتي افتيليت ناي مقزام بوليتيكس مالتي سلازي سكاز فتحنا تز تفتر صقم دغاغنا فن فترو قدن يز الحساب يزلن از قدم يلون ورحتات اكوابي ولاتو ناي وصاي ዳስፖራ ዘሎ ትግራዋይ ኣብ ዓዱጉን ዘሎ ብኩሉ እቲ ዕፅዋን ክባን ክስበረሎ ክኽፍፈተሎ ዝብል ዘመቻ እዩ ዝገብር ነይሩ እና እዚ ግን ሓደ ሓደ ሰባት እዚ እቲ ዕፅዋን ክባን ብዝህዝ ዘሎ ካይዳ ምናልባት ብቀረባ ግዜ ተተሰይሩ እታ ወይ ተተኸፊቱ እቲ ዳይናሚክስ ናይ ትግራይ ፖለቲካ ከመተሓዛዊ ማለት እዩ ብጣዕሚ ሕማቕ እውን ክኾን ይኽእል ፅቡቕ እውን ክፍጠር ይኽእል እዩ ዝብል ኣሎ እቶም ሕማቕ ዝሓስቡ ታይ ነምሳይ ዝብልዎ ምስቲ ዕፅዋን ክባን ተተሓይዙ ብዙሕ ዘይንፈልጦ ነገራት ነይሩ ኣብ ሓደ ንስመር ጥራሕ ተባሂሉ ኣብቲ መኸተ ብዝበሃል ብዙሕ ሰብ ሓበሬታ ዳርጋ ካብ ማእኸል ካብ ማእኸል ካብ መቐለ ማለት እዩ ካብቲ ናይ ፖለቲካ መሪሕነት ጥራሕ እዩ ዝረክብ ነይሩ ምስ ተኸፈተ ግን ብዙሕ ነገራት ብእግሪ እውን ብስልክ እውን ብቲ ኮሚኒኬሽን እውን ዝርከቡ ሓበሬታታት ክህሉ እያ ምናልባት ናይ ብቲ ወርስት ኬስ ሴናሪዮ ተተርእዩ እቲ ስምረት እውን ክፈርስ ይኽእል እዩ ዝብሉ ኣለዉ እና ከም ጀነራል ተክለ ብርሃን ከማኻ እንታይ ዝረአየካ ነዚቲ ስግኣት ድዩ ትዕድል እቲ ብድሆ ድዩ እቲ ኦፖርቹኒቲ ምስቲ ምኽፋት ዝመፅእ ንምንታይ ናብኡ ዘእትዮኒ ድሓረ ናይ ድርድር ገለታ ናብ መዕፅውታ ክነልዕሎ ኢና ግን ከመይ ኢካ ትሪኦ ሕዚ ዘለናሉ ምስቲ ክመፅእ ዝኽእል ሴናርዮ ያ ሓዚ ኣብኡ ሓደ እቲ ዕፅዋን ክባን ዝብል ሓዚ ብዝኸፈ መልክ ተገሊፁ እምበር ቅድም ኢሉ እውን ቅድምቲ ኩናት እውን ነይሩ እዩ ሕዚ ከዓ ብዝለዓለ ብርኪ ተገሊፆ ኣሎ ፊዚካል ማለት እዩ እቲ ኣካላዊ ዕፅዋን ክባን ዝበሃል እቲ ስነልቦናዊ ዕፅዋን ክባን ያው ሌየርስ ኣለዎ ዝብል ኣተሓስብ ኣለኒ ብርክታት ኣለዎ ኣብ ውሽጥና እውን ዘሎን ዝነበረን እዩ ስለዚ ስነልቦናዊ ኣተሓስባ እቲ ክባ ዝበሃል እንታይ እዩ ኢድካ ንእግራ ነጣመ እዚ ዓርሰ ምርኮሳ ማእኸል ዝገበረ ኣተሓስፋ ዘይምህላው ኢድካን እግርኻን ኣጣሚርካ ንናይ ደቂ ሓይሊ ምጥማት ተፀባይነት ዝበሃል ማለት እዩ ወይ ድማ ኣብ ስልጣን ዘሎ ሓይሊ ምፅባይ እዙይ ተፀባይነት ስር እናሰደደ ዝመፀ ሓደጋ ትግራይ እዩ ተጋሩን እዩ ብጣዕሚ ተፀበይቲ ኢና ኮንፎርሚስት ኢና ንዝኾነ ኣካል ልዕለና ዘሎ ንዝኾነ ንእግዚኣብሄር እውን እናንፅበ ንማይና ትፀበና ንፈልጦ ኢና ንስቲ ናይ ፕሮዳክሽን ባህሪና ማለት ስለዚ ዝነበረ ስር ዝሰደደ ናይ ዓርሰ ምርኮሳ ተሓሳስፋ ምሽርሻር ፀገም ሕዚ እውን እኒሀ እዩ ንኣብነት ኣብዚ እዋን እዚ ኣብ ትግራይ ውሽጢ ክስርሖ ዝግባእ ዝነበረ ናይ ቁጠባ ናይ ኩናት ቁጠባ ስትራቴጂ የብልናን ካብ መጀመርያ ትሒዙ ግን ስትራቴጂ ፖሊሲ ተሓንፂፁ መላእ ህዝቢ ዘንቀሳቅስ ክግበር ይከኣል ነይሩ እዩ ገልገሊኦም ሰባት ዕፅዋን ክባን ስለ ዘለና ወዘተ ዝብል እንዲያውም ከም ኦፖርቹኒቲ ከም ዕድል ክውሰር ዝነበሮ እቲ ብዕፅዋን ክባን ምክንያት ዝሰኣልናዮ ብዙሕ ነገር ኢንተርናል ፕሮዳክሽን ብምዕባይ ሳብስቲቱት ናይ መተካእታ ምህርታት ምምሃር ምፍራይ ዝከኣለሉ ኩነሃት ብበዝሕ ኣሎ እዩ
ኣብ ኩሉ መዳይ ማለት እዩ ዋላ ማኑፋክቸሪንግ እውን ካብ ደገ ግብኣት ዘይብሉ ገልመለ ዝበሃል እቶም ግብኣት በዓሎም እውን ውሽጢ ክንሰርሖም ንኽእል ኢና። ንኣብነት ናይ መዳበርያ እሹ ተፀባይነት ብናይ መበቀላዊ ዝኾነ ናይ መዳበርያ ይኹን ብኮምፖስ ክስራሕ ዝኽእል ስራሕ ቅድም ኢለ እውን ገሊፅ ነረ ስኬለብል ዝኾነ ስራሕ ምስራሕ ይከኣል ነሪ ኣብ ሕክምና እውን ከምኡ ኣብ ኩሉ ኣብ ውሽጥና ብቻ ሂወት ዘለዎ ቁጠባዊ ስራሕ ምንቅስቃስ የለን። መዓት ሰብ ፈቐዶ እንዳቡና ፈቐደ ገለ ተዘርጊሑ እናውሬ ዝውዕል ሕዚ ማለት እዩ ብዙሕ ሰብ እዩ ናብ ስራሕ ዘይኣት ብሓደ ገፅ ብረት ብካሊእ ገፅ ከዓ ልምዓት ዝብል ኣብቲ ካልኣይ ወያነ እኳ ፈጢርናያ ዝነርና ዓቕሚ ጥቕሊሉ ይጠፍ እዩ ሕዚ። ስለዚ እቲ ሓደ ቁጠባዊ ሓይሊ ኣብ ውሽጥና ምፍጣር ይከኣል እዩ። እዙይ እናፈጠርና ተንመፅእ እንተዝፀንሕ ነርና ታዘርዕልካ ይሕቶ እቲ ናይ ደገ መስመር ክኽፈት እንተሎ ምልኣተ ህዝቢ ክጥቀመሉ ዝኽእል ምትእስሳር ምፍጣር ይከኣል እዩ። ሕዚ ግን ናይ ኮንትርባንድ ናይ ኢንፎርማል ዝኾኑ ምንቅስቃሳት ጎሊሁ ክመፅእ ንቅድሚት ጎሊሁ ክመፅእ ገሪ እዩ። ስለዚኦም ድሕሪ ኣብ ከይዲ ማለት እዩ ከመይ እዮም ክእለይ ዝብል ሓደ ቻለንጅ እዩ። ንሕዚ ጠቐምቲ ክኾኑ ይኽእል እዮም በቲ ዕፅዋን ክባን ዝተፈጠረ ፕሮብሌም ብምቅላል ኣንፃር ማለት እዩ። መሰረታዊ ናይ ህዝቢ ትግራይ ዝፀገም ግን እንዲያውም ዝፃረር እዩ። ብቐፃሊ ክትሪኦ ከለካ ሕማቅ ባህልን ልምድን ንዓበ እቲ ኢንፎርማል ኣክቲቪቲስ ንዓበ እንተመፅኡ ንኔሽን ቢልዲንግን ሓደ ሓደጋ ክኾን ይኽእል እዩ። ስለዚ ኣብ ምጥቃም እውን ክኽፈት እንተሎ በሪ መን እዩ ዝጥቀመሉ እንተልካ እቲ ዝሐሸፍታ ናይ ኮንትሮባንድ ስራሕ ትሰርሕ ዝፀንሐ ኣካል እዩ ነጢፉ ክዝጥቀመሉ ዝኽእል። እቲ ስነልቦናዊ ድልውነት ተኻሊእ የብሉን። ምናልባት ገልገሊ እኮ ንህድማ እውን ክጥቀመሉ ይኽእል እዩ። ንስደት ክጥቀመሉ እውን እስያ ክገብር ይኽእል ምስዳድ መሰሉ እዩ። ግን ካብ ዓድካ ተነቂልካ ብምካድ ዝመፅእ መፍትሒ ግን የለን። ብትሕዝ ዘለዎ ዓቕሉ ፀይብዎ ግን ዝፅበውን ክህሊ ይኽእል እዩ። ብካሊእ ገፅ ግን ናይ ምዕራብ ትግራይ ምክፋት ጉዳይ ኣነ ዘይቁኑዕ መርአ የለዎ ኢለ ዝሓስብ ብዙሕ ሰብ የልዕሎ እዩ። ካብ ለዋላዊ ህዝባዊ ረብሓ ለዋላውነት ትግራይ ኣንፃር ኣይኮነን ዝረአ ከባቢ 2 ሚልዮን ህዝቢ ተፈናቂሉ ዘሎ ህዝቢ ኣብኡ። ስለዚ እዙይ ሲኢንካ ናይ ትግራይ ብሄርተኝነትን ናይ ትግራይ ጥቕምን ረብሓን ክተሓስበ ይትኽእልን። ስለዚ ቀዳምነት ክረአ ዘሎ ናይዚ ህዝቢ እዚ ናብ መረበቱ ተመሊሱ ሂወቱ ከም ማዕራር ናይ ምንጓር ጉዳይ ቀዳምነት ክወሃዙ ብሪ ካብ ምርካብ ኣንፃር ጥራሕ ኣይኮነን ክረአ ዘለዎ ማለት እዩ። እሱ ባይ ፕሮዳክት እዩ ናይቲ በሪ ማለት እዩ። ስለዚ ካብዚ ኣንፃር እቲ ሕዚ ዘሎ ውሽጣዊ ኩነታት ናይ ቅድሚ ኢለ ከም ዝገለፅኮ ናይ ሓበሬታ ፀልማት ኣሎ፣ ናይ ተፀባይነት ጎሊሁ ዝርኤየሉ ኩነታት ኣሎ፣ ካብ ሓሊፉ ከዓ ናይ ተሳትፎን ሓቃፋይነትን ባህሊ እውን የለን። ስለዚ ደሚርካ ክትርኢ ከለካ እዙይ ከቢድ ፈተና ናይ ህንፀት ሃገር ጌርካ ተወስዶም ትኽእል ኢኻ ማለት እየ። እዙይ ግን እዙይ መበገስ ጌርካ ግን ከም ፀልማት ክረአ ዘለዎ ኣይኮነን። ቅድም ኢለ ከም ዝገለፅክዎ ግን ሕዚ መሰረታዊ ሕቶ ንክነልዕል ገይርና እዩ። መሰረታዊ ሕቶ ትግራይ ንምንታይ እያ ደጊማ ደጋጊማ ትቆስል ኣብ ከምዚ ዓይነት ሓደጋ ተኣቱ ዝብል ሕቶ ኩሉ ትግራዋይ ምልዓል ጀሚር እዩ። ንምንታይ ኢና መሰረቱ ንመርምሮ ዝብል ማለት እዩ። ስለዚ ብዝኾነ ፖለቲሽያን ወይ ድማ ብዝኾነ ግሩፕ ክዕሸ ዝኽእል ህዝቢ የለና። እዚ ካልኣይ እቲ ሃገር ኣብ ውሽጢ ልቡ ፈጢርዋ እዩ ኢልና ኣለና። ሕዚ ንሳ ብተግባር ከግህድ ዝተዳለወ ዝንቀሳቀስ ዝሰርሕ ሓይለ ኣሉ እዩ። ስለዚ ብርግፅ ኣብዚ እዋን እዙ ቶም ቅድሚ ኢለ ዝቀመጥኩም ፈተናታት ስለ ዘለዉ ክንምዝምዞ ዝግበአና ካፒታል እዩ ንምዝምዝን ዘለና ዋላ እንተበልና ተስፋና ግን ፀልማት ኣይኮነን። ባዕልና ኢና ንዕርዮ፣ ኩሉ ትግራዋይ ዝዕርዮ።
ስለዚቶም ሕዚ ተጀሚሮም ዘለዉ ምይይጣትን ናይ ሚድያ ምትእትታዋትን ነዚ ክሕግዙ ይኽእሉ እዮም ዝብል እምነት ኣለኒ። እቶም ሕዚ ዘለዉ ሚድያታትና ኦፍኮርስ ናይቲ ፖለቲካዊ ድሕሪ ፖለቲካዊ ባህሊ ኤክስቴንሽን ስለ ዝኾኑ ናብቲ መቐፀልታ እዮም ድሌት ህዝቢ የንፀዋርቁ እዮም ዝብል እምነት የብለን። ሕዚ ግን ብኸይድ እናዓረበ ይኸዱ ይኽእሉ ንሳቶም ውን ምናልባት ዝርዝር ግን ትግራዋይ ባዕሉ እዩ ክዕርዮ ዘሎ ተስፋ ኣለዎ እዩ ማለት እየ። ኣብታ ሕጫ ትግራይ እንታይ ትብለ ሳልሴይቲ ሕቶ እንታይ ከመይ ንኽድ እንታይ ንግበር ዝብል ሓሳብ ክገልፅ ይኽእል እዩ። ንካ ናዋ ክንከዲን ብዓይና ክንውዳ ግን ሕዚ ዓዊልና ንድሕር ንሓስብ ኮይና ንድሕሪት ቡና ከድና ቀረባ ግዜ ማለት እዩ እዚ ሓደ ሓደ ሰባት እንታይ የልዕሉ ቲዲኤፍ ናብ ደብረ ብርሃን ወይም ንኣዲስ ኣበባ ገፁ ክንድምኻድ ኣብቲ ናይ ሓይሊ ኣሰላልፋ ክረአ ከሎ ናይ ኣስመራ ሓይሊ ናይ ሻዕብያ ሓይሊ ምተወቕዐ ነይሩ ምፈረሰ እቲ ሕብረት እቲ ኣብ ትግራይ ዝዘመተ ናይ ውሽጥን ናይ ደገን ሓይሊ ሕብረቱ ምፈረሰ ነይሩ ዝብል ኣሎ እና እዚ እሱ ናይ ዝሓለፈ ልዒሎም ሃሙ ዝብሉ እሞ ህዚ እውን ንሓዋሩ ተመሊሱ ነይከይፍጠር ማለት ንሪፒቴሽን ኦፍ ጀኖሳይድ እንድሕር ነልዕል ኮይና ህዚ እውን ናይ ሻዕብያ ሓይሊ ክውቃዕ ዘሎ ምክንያቱም ኣፅቂጡ ፀኒሑ ትፈርታይል ትልሙዕ ትድኩዒ ድኩዒ ምስ ዝኣክል ድኩዒ ምስ ረኸባ ቦጊሉ ዝበቅል ጀኖሳይዳል ሓይሊ እዩ ዝብል ኣሎና ቅድሚ እውን ዝበልካዮ ምስ ናይ እስራኤል ኣተሓዝካ ዓዲ ምኮነት ነይራ ዝበልካዮ ኣሎ ሓድሓደ እዮም ደሞ ዓዲ ዋላ ኮይናስ ምስ ባሕሪ በሪ ትራኸብ ዝብሎ ኣለው። እዚ ምናልባት ምስታ ናይ መጨረሻ ሕቶ ትሓዝ እንድያ ግን እስቲ ኣብታ ቲዲኤፍ ወይም ናይ ትግራይ ሓይሊ ዝሰመረ ሓይሊ ኣብ እዩ ክተኩር ዘሎ ኢልካ ትሓስብ? ኣክቸዋሊ እዚ ናይ ፕራይቨታይዜሽን ጉዳይ እንድዩ ከምቲ ዝበልካዮ ምስቲ ዝህልወካ ፖለቲካዊ ኦብጀክቲቭ ትኩናት በቲ ፖለቲካዊ ኦብጀክቲቭ እኒ ዝምራሕ ምስ ወታ ኣሲካ ብስትራቴጂ ክሕንፀት ዘለዎ ነገር እዩ። ብናተይ ተሓስባ ኦፒንዮን ግን እቲ ናብ ሰሜን ሸዋ ዝገበርናዮ ጉዕዞ ናይ ባዕሉ ኣወንታዊ ተፅዕኖ ፈጢሩ እዩ መዝሚዝ ናይነት ዝተፈጠሮ ሓወታት ዝብል መዝሚዝና ኢና ብዝግባእ ኢለ ኣምንን። ስለዚ ኪሳራና ንዓወትናን ኣብ ዝርዝር ገምጋም ተመስሪትካ ክምዘን ይኽእል እዩ። ሽዑ ናብ ኣነ እውን ዝብሎ ምናልባት እስካብ ቆቦ ዝነበረ ሕልፊልካ ውን እስካብ ወልድያ ዝነበረ ኦፕሬሽናት ብጣዕሚ ተደላ እዩ። ምስ እውን ናይ ፒፒ ሓይሊ ናይቲ ናይ ኣምሓራ ሓይልን ሕጉይ ንምግዛይ ተደላይ ውቅዒት ዘብፃሐ ስለ ዝኾነ ማለት እዩ። ካብኡ ሓሊፉ ግን ናይ ግዛእታዊ ሓድነት ትግራይ እውን ዝመለሰ ኦፕሬሽናት ስለዝነበረ ተደላይነቱ ከቢድ ነይሩ። ካብኡ ሓሊፉ ድሕሪ ዝተገበረ ውፍርታት ክላዓል ይኽእል እዩ። መሰረታዊ ሕቶ ልዒልካ ክረአ ኣሎ ምስ ክንበረና ፖለቲካዊ ዓላማና ዝተኣሰር ድዩ ነይሩ ዝተዓምሉ ነይሩ ወይስ ካሊእ ኢንተረስት መርሑ ዝብል ቻለንጅ ክግበር ዘለዎ እዩ። ኣነ እውን ዝሓተ እዩ ከምቲ ካሊእ ሰብ እውን ዝሓተ ማለት እዩ። ስለዚ ምናልባት ቀዳምነት እቲ ናይ ደቡብ ምስ ምለስና ናይ ምዕራብ ትግራይ ጉዳይ ትኩረት ሂብና ክንሰርሕ ዝግበአና ነይሩ ኮይኑ ይስምዐኒ። ከምቲ ዝበልካዮ ድማኒ ብናይ ኣተሓስባ ካብ መጀመርያ ትሒዙ እቲ ሴንተር ኦፍ ግራቪቲ ናይቲ ኩናት ሻዕብያ እዩ ነይሩ፣ ናይ ሻዕብያ ሓይሊ ነይሩ። እቲ ናይ ሻዕብያ ሓይሊ ምጉዛይ ሕቁይ ምጉዛይ ኩሉ ግዜ ቀዳምነት ክወሃቦ ዝኽእል ዝግባእ ዝነበረ ጉዳይ እዩ። ስለዚ ንሱ ሕዚ እውን ሓደ ሉኣላዊ መሬት ትግራይ ሒዞ ኣሎ። እዚ ሓይሊ እዚ ብዝኮነ መንገዲ ካብ ሉኣላዊ መሬትና ክወፅ ኣሎ ካብ ወፃእ ከዓ ተሓታትነት ክህሉ ኣሎ፣ ሕጋዊ ተሓታትነት ዝመፀሉ ኩነት ክፍጥር ኣሎ። ዜርዜር ግን ናይ ሰላምናን ናይ ትግራይ
ብሄራዊ መነት መነታዊ ዝበልኩ መነታዊ ሓይሊ ሓደጋ ኢለ ዘቕምጦ ንሱ እዩ። እቲ መነታዊ ሓይሊ ዝብል ቁሩ እንታይ ንምባል እዩ? እቲ መነታዊ ሓይሊ ተጋሩ ቦርደር ሰሪሐ ካብ መረብ ምላሽ ካብ ገለመለ ኮንኩን ዝሪኦ ዘሎ ካብ መረብ ሓሊፉ ትግራዋይ መንነታዊ ኣተሓስባን ምትእስሳርን እውን ኣሎ እዩ። ስለዚ ሙዜ ተኣሲርካ ካብ ነዊሕ ግዜ ኣንፃር ምስቲ ተፈላለዩ ዘሎ ቅድም ኢለ ምስ ዘይምዕሩይ ጉጉይ ዝኾነ ናይ ባዕዳዊ ኣገዛዝ ኣባውንደርስ ተኣሲሩ ዝመፀ ናይ ንምኒሊክ ሻጥሩም ተኣሲሩ ዝመፀ ክፍፈላት ንሱ ብናይ ነዊሕ ጉዕዞ ኢንቴግሬት ናይ ምግባር ሪኢንቴግሬት ናይ ምግባር ፕሮሰስ ክፍታሕ ኣለዎ ምስቲ ህዝቢ ዘሎ ትእሳር። እተው ዘሎ ፀላኢ ግን ንኣና እውን ፀላኢ ንህዝቢ ኣብ ሰሜን ዘሎ ትግራዋይ እውን ፀላኢ እዩ። ብኡ ክገልፆ ስለ ዝደለኹ ኣብ ሰሜን ዘሎ ትግራዋይ እውን ፀላኢ እዩ። ስለዚ ፀላኢ እዚ ሕቁይ ዝስበረሉ ኩነታት ክፍጠር ኣሎ። ጠንቂ ናይ ሰላምን ዋና ጠንቂ ናይ ትግራይ ጆኖሳይድን ኢለ ዝሓስብ ዋና ሴንተር ኦፍ ግራቪቲ ናይቲ ሓደጋ እውን ኢለ ዝሓስብ። ስለዚ ዘ ሃይስት ፕራዮሪቲ ምኳኑ ኣነ እውን ስማዕመሉ ጉዳይ እዩ። ካብ ሓሊፉ ግን እዚ ምስ መሬት ምስ ቀይሕ ባሕሪ ገልመለ ተኣሲሩ ዝለዓል ጉዳይ እቲ ናይ ሪኢንቴግሬሽን ፕሮሰስ ዝፈጥሮ እዩ። ሓደ ኣብ ኤርትራ ክንብሎ ንክእል ተሃዚ ኤርትራ ተባሂሉ ተብሉ ዘሎ ኣብኡ ምስ ዝፍጠር ሰላምን ናይዚ ሓይሉ እዚ ዝጠንቂ ሓይሊ ዝበልኮ ማለት ዘይምህላውን ምግላስን ተኣሳሲሩ ክረአ ዝኽእል እዩ። ተው ዘሎ ህዝቢ ከዓነ ምስ ህዝቢ ትግራይ ሓቢሩ ዝነብረሉ ኩነት ብከይዲ ሲቪላይዜሽናል ዝኮነ ፐርስፔክቲቭ እንትሕዝካ ሃዚ ትፈጥሮ። ስለዚ ብናተይ መነፅር ናይ ኣክሱማዊ ስልጣነ ምትሳእ እቲ ስፕሪት ማለት እየ እቲ ሽዑ ዝነበረ ግዛኣት ትገልመለ ይኮን ስለ ዘሎ ስፕሪት ኣክሱማዊ ስልጣነ ሕዚ እውን ኣሎ እዩ። ናይ ታሪክ፣ ናይ ቋንቋ፣ ናይ ስነልቦና፣ ናይ ባህሊ ምትእስሳር ዝሓይሉ እዚ መነታዊ ሓይሊ ዝበልኮ ንሱ እዩ ቅድሚት ክመፅእ ዘሎ ካብ ኩሎም ሓይልታት ንላዕሊ መን ብሄራዊ መነታዊ ሓይሊ ስልጣናዊ መነታዊ ሓይሊ ዘቐድም መሪሕነት ቪዥነሪ መሪሕነት የድልየና እዩ። እዚ ስካብ ዝሓዝና ሪኢንቴግሬሽን ፕሮሰስ ኣዎንታዊ ብዝኾነ መንገዲ ዘይፍፀመሉ ምክንያት ኣይህሉ። ብጣዕሚ ፅቡቅ። እዚ መንነታዊ ሓይሊ ስልጣናዊ ሓይሊ ዝበልካዮ እቲ ብደንብ ዝኣስር ይመስለኒ። ብዙሓት ዘልዕልዎ ሓደሓደ ግዜ ሓሳባት ብዝተፈላለየ ይለዓል ዶ ዝኣስሮ መእሰሪ ግን ይስእንና ፅቡቅ መእሰሪ ይመስለኒ። ሓንቲ ቅድሚ ብዙሕ ክልዓል ከሎ ህዚ እውን ምስ ሓይሊ ምስ ኣተሓሳስባ ናይ ፖለቲካ ኣሰላልፋ ገለታት ንር ነርና። ግን ከም ትፈልጦ ካብ መንግስቲ ኣሜሪካ ጀሚሩ ዋላ ኣብዚ 67 ዝነበራ ከም ኢሃፓ ዝበላ ውድባት ዝፃረረን ሓይሊ ክሪኣ ከለዋ ዋላ ናይ ውሽጡ እውን መን ከም ውልቀ ሰብ ኣብቶም መራርሓ ዘሎ መን ኣብ ምንታይ ጉዳይ እንታይ ዓይነት መርገፅ ኣለዎ ዝብል ይርእ እዮም ኣብቶም መራርሓ ብውልቂ ደረጃ ማለት እዩ። እዚ ብዙሕ ግዜ ኣይንገብርን ኣብ ትግራይ ለይ ኣምን ኣነ ወይም ኣይተገበረን። ከመይ ትሪኦ ንስኻ ንምንታይ ከምዚ ዝብል ኣለኹ ዋላ ንኣብይ ኣሕመድ ናብ ስልጣን ምምፃእ ክዝተሃል ከሎ ድሓር ወነፍቲ ኩናት ክመፅእ ከሎ ብዙሕ ዓዊልና ዘይተዛረብናሉ ሚድያታት እውን ስለዘይነበራና ማለት እዩ ነፃ ሚድያታት ስለዘይነበራ ዘይተዘረበሉ ብውልቂ መን እንታይ መርገፂ ነይርዎ ዝብሉ ወይም ደሞ እዚ ኔትወርክ ተባሂሉ ዝግለፅ ኣሎ ኣብ ትግራይ ዝፀንሐ ወይም ደሞ እዚ ለምሳሌ ኣብ ናይ ኣስመራ ብዙ ናይ ሻዕብያ ህዝ ዝሃብካ ናትንተና ኣሎ ሓድሓድኡ እሶ ይኮነት ዋና ዓብ እዩ ወይም ባህርዳ ናይ ባህርዳር ሓይሊ እዩ ወይ ናይ ኢገለ እዩ ዝብል ናይ ውልቀ ሰባት ወይም ናይ ጉጅለታት ኣብ ፖለቲካ ኤሊት ናይ ጉጅለታ ወይ ናይ ውልቀ ሰባት ኣተሓሳስባን ኣመለካክታን ዓብላሊ እዩ ኢለ ይኣምን ኣነ ክስሓት ክእል ግን ብሓፈሻ ከመይ ትሪዮ? ምክንያቱም ብዙ ዓበይቲ ኮንሴፕትታት ጥራሕ ክንኣስሮ ከለና ሓደ ናብ ኣድሚዕና ናብ ውስን ሰባት ወይ ናብ ውስን ጉጅለታት ከይነተኩረ ይገብረና ዶ ኣብ ላዕሊ ዘሎ ነገራት ጥራሕ ብምልዓል
زبل حطوا الله خمي تريو بنات البرام تخكل ديو حزي لير ديو تي بناتي منتر تي تشالنج خنغورو زغبنا غداي سيمبل يكونن ويدما لينيار يكونن زي جلسكاس زي كركبيلكا ابي بمغلاسس كوم زي خفتريت لو يكونن ان بريديكتابل زون سيتويشن كومبلكسيتي غداي سلازي ابي نقدميت كمص ويدما ابي تقبالنات نخرك ويدما ابي ورا تقبالنات يحلو بشاطر نخمرح زخئل مريت لوديل جراوند سلازي لير تايو تمسرتاوي لير تي كاتشري تحت زلو تي سلطاناوي مننت زفطرو كالتشر الله تي قطبا وخناهاتون الله تناي ايكونومي ستراكشر الله كاو حليفو تي سنو لبونا الله سنو لبونا تحبرسة مالتي تحبرسة وغري بدن بخرا الله هزي نايا محرا كل مدياوي ستراكشر ريخا هبينا عينت معوال بركولو الكا ريخا انت عينت مرحتي باي ذا وي تم امريكان سوني تقبل يوم زي هذا خمسة عينات محبرة سواء خناهات تا عينات مرحتي من خدمتك موز زخلو لهم نحر حرسة أوتية مقدمة مالتي ماني نخدمتك موز زخل تا عينات تساقام اللو حمام اللو دي ولو ناي سنة البون حمام ناي فيزيكال كل يصنع ويا متي personality ناي personality قداويني مصري قن تكونتكست ماترز قبر كاو حاليفو قن بخالي انجل كريت اللو خعنا ولكن سبات كعنا نت structure نخيرون حبي كل فز خلنا تراي صوتهم وداوي تات كم زول كام مالتي سلزي intermingle دي تقول أنا زي كحسم تلهو من أترنا زي نكبر مو كاوي تبغى كيسنا ولكن سبات كعنا نمام يوم من فيت كم من فيت نتقل مالي تي من نتاو حيل زول زلو من نتاو سلطة أنا وحيلي كم من فيت من مسمنينا تجارس بهجنا مسمني يزت تأمر مسمني اختا أسر زلو نعملت بدفنو نعم عراوان فاليوس بس نعي تقرأي فاليو هاي طعام زبلة بحلال شوية كحفشة بحلال إذا تريل نتاية نعم عراوان فاليوس بحل نعملت نعي ليفرت زلوه نصانة زلوه نصوم تقارخ نعي نصانة دليتن بحقن يبلنا نديو نعي ولكسب مسال زلوه نسو عين رهقرنينا وزيتنا الكحرحد ريخا مستي سلطانه ومنتنا مسرتنا تاسير كامراي بتاعهم كريتيكالي كاو حليفو تم مس اورومن تاع عينت محزنتنا نفطر مسامحره تاع عينت محزنتنا نفطر زبل اب تنكر زبل حبر السوا مصرعه تمسيتيكا كاو تي اليتون كرالو تي اليتون زلو هناهات وغري كل مريا وغري دليتن اصنعيها خجبر زقبو محزنة تنبر شركة لما بزعات قراي لومي ويد ما أبي ناي موسى شمل عدو سقى سمعتا تيلو سمع حالة ودراش جب جب تنجب جولو تحب وصلو تبق ما راح يتلولو صباحاً قوخا عال عدو تصرى تقراي كزارم تلو تصرى عينت قوام بزوحي رحقاتا يوسدنان كستاي يولن مسرات يولن مالي سلاز مسرات نتحزو ناي ولكا سبات ناي إسياس رول تبرسناليتون very important إسياس تاعنات برسناليتي زلو انتاعات بوليتيكاوي حلم دليتين زلو او وشتت حبرات سباتيها مراي فلالي هاون مراي قدني سلازتي أوستفلالي لير نقورو قالسي مالتي أنا بزعفة social moments محورسوا ونقحاتي الزارة زلو كاو حالي فقعنا political party خوينو political program حيزو زي قالس كعنا في political layer focus غيرو سرح او بحلن او بلن سرح سلون بلن سرح كلو حالي ببليرو زي قالس حقا فايتو خنا بيهرا علامان كلو نالو بيهرا علامانا كغوز اوزالو تسلطانوي مننتنا تاريخا وعزمان ينبر ببقزيو زموطو بارتيتات وي وداوتات وي غوجلتات سمسو سنحسابي كونن نانا زك خقد سنا زلو نسو
ክተኣናገደሎ ኣቦቱ ትዋና ዓንዲ ግን ክንሕዞ ኣለና ንማለ ከም ነፃ ዜጋ ትግራዋይ ገይረ ንባዕለ ክርኢ እንተለኹ ኣብ ሓደ ፓርቲ ውሽጢ ንባዕለ እቴ ኮን ዝርኢ ዘለኹ ብጣዕሚ ፅቡቅ በቃ ናይ ላ መጨረሻ ብዙሓት ሓሳባት እንዲኦም ተልዒሎም ከምዝበልና ይቀዲምና እናዘርዘርና ካሊእ መዓልቲ ክንምለሱ ኢና። ግን ሓንቲ ወሳኒት ምናልባት ቅድሚም ኣብ ካልኣይ ግዜ ምርኻብና ናይ ትግራይ መፃ ዕድል እውን ዝውሰነሉ ዕድል ኣሎ ኢሎ ይኣምን እየ። በተለይ ኣብዚ ድርድር ተባሂሉ ዘተጀመረ ወይም ዝጅመር ዘሎ ናይ ትግራይ ንሓዋሩ ትግራይ እንታይ ዓይነት ቅርፂ ሃልዋ ኣብ ምንታይ በይና ድያ ምስ ኢትዮጵያ ድያ ብዙሕ ነገራት ክውሰን ዝኽእለሉ ዕድል ኣሎ ኣብዚ ድርድር ዝበሃል ኣሎ እና እዚ ሓደ እቲ ሕዚ ዘሎ ብዘለካ ሓበሬታ ኣብቲ መሪሕነት የለኻን ብቐጥታይ ተሳተፍን ግን ብዘለካ ሓበሬታ ከመይ ኢካ ትሪዮ? ሓደ ካልኣይ ብዙ ብናይ ፖለቲካ መሪሕነት ወይማ እቲ ናይ ፖለቲካ ልሂቅ ትግራይ ድርድር ኣብ ዝምልከት ድሕሪ ኩናት ብዝግበሩ ልዝባት ዋላ ናይ ሚቲንግ ድሕሪኡ ልሚት ዓመት ዝኮነ ናይ ኪሳራ ልምዲ ጥራሕ እዩ ዘሎ ኢሎም ስእሊ ዝህቡ ሰባት ኣለው። ዋላ ናይ ቀረባ ተተርእዩ ምስ ኤርትራ ዝነበረ ዋላ ንድሕሪ ተተክኸት ከሎ ኣብ ኩናት ዓወት ይመፅእ እቲ መእሰሪኡ ግን ብኩናት ስለለይውዳ ኩሉ ነገር ክእሰር ከሎ ግን ፋሕ ብትን ይብል ኪሳራ የምፅእ እና ዝተወደአ ኩናት ንካሊእ ኩናት ንቅድሚ ዝመፅእ ኩናት ዘርኢ ገዲፉ ብቁልቲ ገዲፉ ይኸድ ዝብሉ ኣለው እና ሕዚ ዘለናሉ ምናልባት ዘይድገም ጀኖሳይድ ወይም ደሞ ዝምለስ ጀኖሳይድ ዘርኢ ክገድፍ ዝኽእለሉ ከመተሓዛብኡ ማለት እዩ ኢሎም ዝሓስበሉ እና ዶክተር ተክለ ብርሃን ከመይ ኢካ ትሪኦ? ኣብ ምንታይ ኢና ኒና ተኣዩ እኒኦ ገምጋምካ ድርድር ዝምልከትን ሕዚ ዘለና ሉ ኩነታት ኣወዳድኡ ዝምልከትን? ፅቡቅ እታ ሓንቶ ዝረሳዕኽዋ ቅድሚ እዚኣ ሕቶ እቲ ናይ ዲያስፖራ ቃልሲ እስካብ ሕዚ ዝተግበረ ፃዕሪ ኣነ ብጣዕሚ ዘኩርዐ ቃልሲን ፃዕረኒ ምንም ናብ ጣዕሳ ዝኣተ ኣይኮነን ውፅኢታዊ እውን እዩ ዝብል እምነት ኣለኒ ሕዚን ብኡ ተጠናኪሩ ክቅፅል ኣሎ ግን ድማ ኣብ ስልጣን ዘሎ ሓይሊ ድኽመታት ግን ንቡስት ብዝገብር መንገዲ ክኾን የብሉን ቻለንጅ ክገብረሉ ቻለንጅ ዘይምግባር ዝፍጠሩ ሓሳባት ከዓ ነገርገሊ ኣብ ማሕበራዊ ሚድያ ዝረአዩ ሓደሽቲ ሓሳባት ክመፀሎ ወይ ኣፈላላይ ዝመስሉ ነገራት ክመፀሎ ደባደባ ሕዚ በቃ ካብ ኩሉ ላዕሊ ካብቲ ዓዲ ውሽጢ ዘሎ ንላዕሊ እውን ጥበቃ ኮንካ ምባል ውልቀ ሰባት ኣለው ኣብቲ ሶሻል ሚድያ ዘንፀባርቁ ንሱ ክእረም ኣሎ ንድኽመት ናይቲ ገዛእ ሓይሊ ዝሽፍን ዘይኮነስ ንኡ እና ነቐፈታዊ ድጋፍ ግን ንመንግስቲ ማሃቡ ግን ክቅፅልን እቲ ዝሓለፈ እውን ክኮርዐሉን እዩ ዝግብኦ ዝብል እምነት እዩ ዘለኒ። ዜሩ ዜሩ እስካብ ሕዚ ዝተገበረ ፃዕሪ እስካብ ሕዚ ንዘለዎ ዓወታትና እውን ንቀፀል ዓወታትና እውን መሰረት እዩ ዝብል እምነት ኣለን ሞ ናብ ጣዕሳ ዝኣቱ ዘይኮነን ግን ንቑሕ ክኾነ ኣለዎ ቻሌንጅ እናገበረ ክኾነ ኣለዎ ዝብል እምነት ኣለኒ። ካብኡ ሓሊፉ ግን እታ ድርድር ትምከት ኣነ ምንም ዓይነት ሓበሬታ ይብለን እቲ ሓደ ናይ ኢንፎርሜሽን ናይ ሓበሬታ ዳርክነስ ዘርክቦ ሓደ ኣስፔክት ንሱ እዩ ንፈልጦ ነገር የለን ብጣዕሚ ክሎዝድ እዩ ኤቭሪቲንግ በቃ ኣብ ውሽጢ ተሓቢኡ ካብ ድሕሪ ክስታይ ዝፍፀም ከይዲ እዩ ናይ ጂኤስኤስ ሓንቲ ፅሕፍቲ ርኢ ኣለኹ ብዛዕባ ድርድር ዝቀረበት ሓሳብ ብሮድ ቤዝድ ፓንቲግሪያንስ ዘሳትፍ ዝብለ ኣሎ ብከምኡ ዓይነት ኣይኮነን ዝኽእል ዘሎ ዝብል እምነት ኣለኒ። ስለዚ እቲ ድርድር እንታይ ዓይነት እቶም ሓፈሻዊ ህዝቢ ዝፈልጦም እየ ዝፈልጥ ኣነ እውን ማለት ካብ ሓሊፈ ዝፈልጦ ክስታይ የብለን ዜሩ ዜሩ ግን ክዕጎት ድዩ ወይስ ፌል ክገብር እዩ ዝብል እቲ ሓደ ኣሳታፊ ሓቋፋይን ኣሳታፍን ዝኮነ ከይዲ እንተዘይሃልዩ ንዘለቃ ዓወት መሰረት ክኾነ ይኽእልን
ውስን ጉጅለ ዝግበር ስራሕ ዋላ ግዜዊ ዓወት ንንከብ ግዜዊ ዓወት እንተረኺብና እውንስ ከምቲ ዝተባሃለ ተመሊሱ ካሊእ ፀገም ይፈጥር እዩ። ስለዚ ሓደ ክራይቴሪያ ንሱ ኦፍኮርስ ሚስትር ኣየድልን ኣይኮንኩን ዘለኹ ባሃም ኣይኮንኩን ኣነ ሚስትር ዘድልዮም ጉዳያት ኣለው፣ ግን ድማ ኣብቲ ዝደራደር ሓይሊ እቲ ኣሎ ዝበሃል ትግራዋይ ማለት እዩ ኣሎ ዝበሃል ናይ ትግራዋይ ሓንጎልን ብሉፅ ኣእምሮን ሞቢላይዝ ገይሩ ዝጥቀም ድዩ ዝልሕቶ ኣብ ጥርጣረ የእትዎ ማለት እዩ። ብዚ ዝካበ ዘሎ ባህሊ ከምኡ ዓይነት ክስታይ ኮንኩን ዝዕዘብ ዘሎ። ካልኣይ ናይ ህዝቢ ትግራይ ስተይ እውን ያው ከንሳልት እናተግበረ እዩ ዝኸይድ ሕዘው ዘለኒ ቅዋም እቲ ሕጋዊ ኣፍሉጦ የብልካን ዝብል ንመንግስቲ ትግራይ ብመሰረቱ ኣይቅበሎን ኣነ እቲ ዝሓለፉን ተፀባርቀ ፅሑፎት ነር መግለፂ ኣይቅበሎን ንዝሓለፉ ዓሰርተታት ዓመታት ዝተሃነፀ ናይ ህዝቢ ትግራይ ትካላዊ ኣካይዳ ናይ ምሕደራ ስርዓት ዓርሰ ምሕደራ ስርዓት ዝፈጠሮ ዝኾነ መንግስቲ ትግራይ ዝበሃለሉ እዩ። ንሱ ምቕባል እቲ መንግስቲ ትግራይ ኣነ ዝብሎ ቤት ምክሪ እቲ ቤት ምክሪ ውክልና ይህብ እዩ። ኦፍኮርስ ኣብዚ ዘለው ፀወታታት ይርዳኒ እዩ ንሱ እቲ ናይ ፓርቲ ማኒፕሌሽን ይርዳኒ እዩ። እቲ ማኒፕሌሽን ና ክንቅርዮ ዘለና እምበር ዝረከብ ናይ ዓወት ዲናይ ጌርና ኣብ ምንታይ ሕጋዊ መሰረት ምንታይ ናይ ህዝቢ ትግራይ ረብሓ እንታይ እዩ ኢልካ ምንታይ ከም ንራኸቡ ይርደን ንሱ ዲናይ ንምግባር ደልዮም ድዮም ኣይመሰለንን ንሳቶም ንድዕ ባዕሎም ጀስቲፋይ ይገብርዎ። ግን ሓደ ነገር ክትወቅዕ ኢልካ ስበካ ኣዚርካ ዘይምሕሳብ እውን ኣሎ። ካልኣይ ሕጋዊ ዝበሃል ተቃወምቲ ውድባት ስለዝኣተው ጥራሕ ድዩ ሕጋዊ ዝኸውን በየናይ ሕጊ ኢድካ ክትብገስ ተለካ እውን ወይትረክቦንቲ ጀስቲፊኬሽን ናይ ሕጊ ማለት እዩ። ዜሮ ዜሮ ግን እንታይ ንማል ደልየ ዝኾነ ሕጋዊ ሓይሊ ኣሎ እቲ ቤት ምክሪ ትግራይ ንሱ እዩ እቲ ዋና ሓይሊ ኢልና ንበገስ ሞ ንሱ ናይ ህዝቢ ትግራይ ውፅኢት እዩ። ህዝቢ ትግራይ ክመርፅ ከሎ ብናተ ተሓስባ ኢንሰኪር ብምዃኑ እዩ ነቲ ዝነበረ ፖለቲካ ውዱ መሪፁ እምበር ኣብ ኖርማል ግዜ ተዝኸውን ነይሩ እቲ ዝነበረ ውድብ በቲ ዝረኸቦ ድምፂ ክረክብ ይኽእል ነይሩ ዘሎ እምነት የብለ። ግን ታድሕነቱ ንምሕላው ንሳ እውን ኦረዲታ ዝተፈፀመት ጀኖሳይድ ንኣ ብቑዕ ዝኾነ ዓቕሚ ንምድላውን ብዘይ ምግባር ምክንያ ተሓታትነት ኣለ ወይ እቲ ሓይሊ ዝተመረፀ ሓይሊ ግን ተሓታትነት እውን ብስሩዕ ብሕጋዊ መንገዲ ኢና ንርኢ ዘለና። ህዝቢ ትግራይ እውን ክጋገ ይኽእል እዩ ክመርፅ ከሎ ህዝቢ ክጋገ ይኽእል እዩ። ዋላ ይጋገ ናይ ህዝቢ ውሳነ ክቢርካ ተጋጊካ ኢልካ ምንጋር እዩ እምበር ናይ ህዝቢ ውሳነ ምክባር እዚ ሃሁይ ናይ ዲሞክራሲ ወይ ድማ ናይ ብሄረ መንግስቲ ህንፀት ስታይ ንቀፃል እውን ጠቅመና ይባህላ እየ። ዜሮ ዜሮ ግን ናፍታ ሕቶ ንምካድ ውፅኢ ይመስለኒ እቲ ሕዚ ዝግበር ነጎሽን እቲ መንግስቲ ከም መበገስ ምጥቃምና ፅቡቅ እዩ። ግን ተሓቋፋይነቱ እቲ ትግራዋይ ዝበሃል ሓይሊ ንትግራይ መስዋእት ዝኸፍል ዘሎ ህዝቢ በይ ናይ መስርሕ እዩ ነጎሸት ክገበር ወይ ክኸይድ ኢሉ ናይ ምውሳን ስልጣን ኣሎ ዊዝን ቱ ኤግዚስቲንግ ማዕቀፍ ኮይንካ እታ ብሮድ ቤዝድ ፓን ትግራይንስ ትብል ፓርቲስፔሽን ትብል ኣነ ሙሉእ ሙሉእ ዝድግፋ ማለት እዩ። እዚኣ ኣይኮነትን ዝርኢ ዘለኹ ኣነ እዚኣ ናይ ሕዱር ፖለቲካዊ ባህሊ ፀገም ጥራሕ ዘይኮነስ ናይ ኢንተረስት ፀገም እውን ኢለ ክሓስብ ይኽእል እዩ። ስለ በዚ መንገዲ እዚ ዝኸደ ዕውት ክኾን ኢለ ሓስብ እንተተዓዊቱ እውን እንታይ ብክስታይ ዝብልዎ እዚ ክስታይ ክህሉ ይኽእል እዩ። ፐርፎርም ክትገብር ትኽእላ ፐርፎርማንስ ማለት እዩ። ትራንስፎርማቲቭ ግን ክኾነ ይኽእል ኣሳጋሪ ግን ክኾነ ሰጋር ክኾነ ይኽእል ዘላቂ ሰጋር ብዝልኩ ንሪኢና ዘላቂ ጥቅሚ ህዝቢ ትግራይ ብዘምፅ መንገዲ ንሓደ ግዜ በቃ መሰረታዊ ዝኾነ ለውጢ ምስቲ ናይ ኔሽን ቢልዲንግ ኢሹ እውን ተኣሲሩ
ክሪ ዝግብኦ ኣጀንዳ ይበሃላ እዩ። ስለዚ ብካሊእ ገጽ ከዓ ንሕና ከመይ ኢና ነጎሸት ክንገብር ንኽእል ዝብል ኣብ ምንታይ ኢና ነጎሸት ንገብር ዝብል ኣይፈልጦን ኣነ በቲ ሕዚ ሒዘሞ ዘለዉ ማለት እየ። ሶ ዝርዝር ሓሳብ ክህበ ኣይክእልን። ኣብ ተዓዋታይነቱ ግን ክጠራጠር መሰለ እዩ ማለት እዩ። ብጣዕሚ ዝተሃጠር ምክንያቱ ዝኾነ ፕሪንሲፕል ስሒት እዩ ዝብል እምነት ኣለኒ። ብቀፃልነት ግን ታዝበልከያ እዞም ኣሜሪካንስ ኣንፊኒሽድ ቢዝነስ ዝብልዎ ማለት እዩ ኩሉ ግዜ ኣንፊኒሽድ ቢዝነስ ኩናት መወዳእታ ኣይኮነን ከምቲ ዝበሃል ናይ ፖለቲካ መቐፀልታ እንተኮይኑ እቲ መፍትሒ እውን ፖለቲካ እዩ፣ ዲፕሎማሲ ድርድር እዩ ወዘተ። ስለዚ እዚ ከመይ ጌርና ዩና ዘላቂ ዝኾነ ፋውንዴሽን ብዝፈጥር መንገዲ ንፈትሐ ዝብል ብሄራዊ ኣጀንዳ እዩ ቅድም ዘለዎ። ነዚ ከዓነ ብሄራዊ ሃርበኛታትን ብሄራዊ ኣተሓሳስቦም ብጣዕሚ ሕንቆት ዘለዎ እንታይ ንማልደልየ ብሄራዊ ሃርበኛታት እዮም ቪዥነር ብሄራዊ ሃርበኛታት እንተሃልዮም ጥራሕም እዚ ክፈፅሙ ዝኽእሉ ማለት እየ። እቲ ናይ ኔጎሽሽን መስርሕ እውን በዚ መንገዲ እዚ ክቃነ ዝግብኦ። ስለዚ እቲ ደጊሙ ደጋጊሙ ፀገምና ንኸይፍጠር እታ ብሄረ መንግስቲ ትግራይ ካብ ምስራት ኣንፃር ክረአ ኣሎ ዘልክዎ ንሳያታ ተን ኣጀንዳታት ን ክቅረፃ ዘለዎን ማለት እዩ። ኣብዚ ግን ኔሽን ስቴት ክንሃንፅ እንተኮይና እታ ናይ መጀመርያ ምዕራፍ ንእሽተይ ምዕራፍ ሃገር እያ፣ ናይ ሃገር ምውናን እያ። ስለዚ እታ ፎርሜሽን ፕሮሰስ እቲ ሃገር ክንምስርታት ኮይና ከዓ ተሕዚ ተፈጢሩ ዘሎ ወታደራዊ ሓይልና እዩ። ዲፕሎማስያዊ ሓይሊ በቲ ወታደራዊ ሓይሊ መጠን ኣይተፈጥረን። እቲ ፖለቲካዊ ሓይሊ እዚ ዝበሃል ፖለቲካዊ ሓይሊ ኣይብልናን። መንነታዊ ሓይሊ ቅድም ኢለ ከም ዘቐመጥኮ ኣብ ብጣዕሚ ልዑል ብርኪ ዘለዎ እዩ። ብሄራዊ ሃርበኝነት ዝበልክዎ እቶም ናይ ሚድያ ሓይሊ ናይ ኢንፎርሜሽን ሓይሊ ገና ዘይማዕበለ ሓይሊ እዩ። ዜሮ ዜሮ ናይ ቁጠባ ሓይልና እውን ኣብ ሓገዝ ምፅባይ ዝምስረት ወይ ክረምቲ ምፅባይ ዝምስረት ሓይሊ ዘለና። እዞም ሓይልታት እዚኦም ንሃነፅካያ ነዚኦም ብደንቢ ኣዋሃይዱ ክመርሕ ዝኽእል ስትራቴጂክ ቲንኪንግ ዘለዎ ተሓቋፋይ ዝኾነ ካይዳ መስርሕ ስካብ ፈጢርና ዘይከድና ዘላቅነት ናይቶም ንገብሮም ስራሕቲ ምሕታት ጉቡ እዩ። ዝኾነ ፔሲሚስት ዝኾነ ሓሳብ የብለና ኣነ ግን እቲ ቻለንጅ ብጣዕሚ ከኽብዶ ይኽእል እዩ። ካብኡ ኔሽን ክትሃንፅ ወይ ድማ ኔሽን ስቴት ክትምስሊ ተደሊካ ከዓነ ካብ ዝተፈላለዩ ተፃውኦታት ወፃእ ኣይኮነን። ዝተፈላለዩ ዓይነት ተፃውኦታት ክገጥሙና እዮም። እቶም ተፃወታት ንሳቶም ክንፃወር ክንምክት ዘኽእለና ቁመና ክንፈጥር ዘለና ግን ካብታ ሕዚ ተፈጢራ ዘላ ኩነሃት ንላዕሊ ካሊእ ኩነሃት ክህሎ ይኽእልን። ስለዚ ማክሲማይዝ ንገብሮ ዝብል ሓሳብ እዩ ዘለኒ። ወዲና ኢና ሕቶ ግን ብዙሕ ጫፍጫፈን ዘርእዘርን ዝተኸልካለን ነገር ሓሳባት ኣለዋ ካሊእ መዓልቲ በደንብ ኣልዕልና እናበተና ክንከድ ኢና እና ግን ሓንቲ እሱ ኢሉ ብቅልል ዝበለ ነገር ክንወፅእ ክንውድኦ ናይ ሎሚ መደብና ኣብ ናይ ትዊተር ኣካውንት ናትካ ይመስለኒ ኢለ ይሓስብ። እንተዘይኮይኑ ትሓልፎ ትኽእል ኢኻ እና እዚ ፕሮፋይል ፒክቸር እኒኦ ናትካ ተኮይኑ እቲ ኣካውንት ናይ ብሓቂ ማለት እዩ ምንቅስቃስ ንትንሳኤ ኣክሱማዊ ስልጣነ ይብል እና ስእል ኣለዎ እና ታዩ ቅድም እውን ኣልዕልካዮ ነርካ ማለት ምስቲ ግዝኣታዊ ሽዑ ዝነበረ ግዝኣት ዝራኸብ ተዘይኮነስ ኣብቲ ስልጣነ ተሓሳስባ ኣብቲ ስነልቦናዊ ብምሉ ዘልዕልካዮ ኣለና ታዩ ምስቲ ስእሉ እውን ተተሓይዙ ታይ ከም መስፈርቲ መዐቀንታት እሱ ስፍሕ ዝበለ እንድዩ ናይ ቅድሚ ኩናት እዚ ሶሻል ሙቭመንትስ ጀሚርና ነርና ዋና ዓላምኡ ተዘቐመጥኮ ይቲ ስልጣንያዊ መንነታዊ ሓይሊ ዝብሎ ዘለኹ ንሱ ንምትሳይ ካብኡቶም ዝተፈላለዩ ዓይነት ፈጢርናዮም ዘለና ድሕረታት ድማ ካብኡ እናተበገስና ክን ዲኮንስትራክት ምግባር
ናይ ዲ ኮንስትራክሽን ነቶም ዝተለጠፉና ድርዕታታት ወይ ሕማማት ነው ናይ ኣተሓሳስባ ፀገማት ንሳቶም ንምስትኻል ኢኹም ዝብልካዮ ስፕሪት እዩ ክንወስዶ ዘለና እምበር ትሽዑ ዝነበረ ግዛኣት ክሌም ምግባር ኣይኮነን ናይ ኪንግደም ሕቶ ኣይኮነን ግን ተጋሩ እታ ዝለዓለት ብራኸ በፅሕናላ ዝነበርና ምስ ዓለም ዘተኣሳስረትና ናይ ስልጣነ ብርኪ ናይ ኣክሱም ስልጣነ እያ ነይራ እታ ናይ መወዳእታ ስልጣነ ቅድሚ መዓል ስልጣነ ነይሩና እዩ ስለዚ እታ ናይ መወዳእታ ከም ትዝታ ከም ሚሞሪ እንታይ ስለዝኮንና ኢና ኣብኡ በፅሕና ዝነበርና ኣብ ዓለም ንምንታይ ቦታና ተኸሊዑ ክረአ ተኽእሉ ነይሩ ሽዑ ብንግዲ ብኢንጂነሪንግ ብስነ ፅሑፍ ኮታስ ብኩሉ ንሶም ክደግሞም ኣይደልን እቶም ሽዑ ዝነበሩ ምጥቀት ክንብሎም ንክእል እንታይ ስለዝኮንና ኢና ስኢድናዮም እንታይ ስለዝኮንና ኢና ረኪብናዮም ነርና ስለዚ እቶም ናብኡ ብርኪ ክንበፅሕ ኣኽኢሎምና ዝነበሩ ክብርታት ሕዚ እውን የድልዩናዮም እዩ ኮንሴፕት ንሳቶም ክንኩስኩስ ኣብ መበል 21 ክፍለ ዘመን ግን ሳይንስን ቴክኖሎጂን ምህዞን በፅሕዎ ዘለዎ ምዕባለ እውን ምስኦ መወሃይድና ትግራይ ናብ ዝለዕለ ብራኸ ናይ ስልጣነ ብራኸ ንክትሰግር ዝኩስኩስ ዘንቅሕ ምንቅስቃስ እዩ ነይሩ ካብዚ ተወጊሱ ዝተፈላለዩ ዓይነት ውዳባታት እውን ነይርዎም ናይ ትግራይ ናይ ቁጠባ ማሕበር ዝበሃል እውን ተመስሪት እዩ ናይ ስነ ቁጠባ ምሁራት ማለት ትግራይ ሃፍታም እያ ስለዚ እቲ ሃፍታ ከመይ ገና ኢና ንጥቀመሉ ዝርዝሪ ናይ ግእዝ ምትሳእ ናይ ቋንቋን ግእዝን ተጋሩ ምትሳእ ምንቅስቃስ እውን ነይሩ ናይ ስነ ጥበብ ናይ ካልኦት እውን እናበለ መዓት ሶሻል ሲቪክ ሶሳይቲ ንክዕንብባ ምንቅስቃስ ናይ ቴክኖሎጂ እውን ሓራ ዝበሃል ናይ ቴክኖሎጂ ምትእሳር እውን ኣብ ትግራይ ተኣታትዩ ነይሩ ዝተፈላለዩ ናይ ቴክኖሎጂ ስታርትኣፕ ሰገናት ንበለን ሰገናት ኣተኣሲርካ ንምውሳድ እዚኦም ሕዚ እውን ክንቅፅለሎም ኢና በቲ ኩናት ምክንያት ዝተፈጠረ ደውት ኣሎ ድሕሪ ኩናት እውን ግን ኣብ ልብና ዘለው ምስራሕ እውን ጀሚርናዮም ዘለና ኣብቲ ቴክኖሎጂ እውን ኣብቶም ዝበሃል ዘለው እውን ጀሚርናዮም ኣለና ኢና ትግራይ ሃገር እያ ትግራይ ኮር ስቴት ነይርዋ እዩ ሲቪላይዜሽናል ስቴት እውን ክሌም ትገብር እያ ሕዚ ንሱ ብናይ ባዕልና ፍቓድ ኣሕሊፍና ዳይሉት ጌርና በቲናዮ ናፍታሕ ዘለናዮ ናይ ምኹር ማይ ዝተኸርመ ህልውናን ሂወትን ክንበፅሕ ኮይና ማለት እዩ ስለዚ ክንትስእ ትንሳየ ማለት እዩ ንክንትስእ ባዕልና ክንፈልጥ ኣለና እዩ ባዓልና ፈሊጥና ንባዓልና ግን ረሲዕና ኢና ኢና እታ ክሌም ማለት እዩ ንባዓልና ረሲዕ ስለዝረሳዕና ኢና ናብ ምኹር ማይ ኣቲና ዝብል ነዚ መሰረት ገይሩ ዝገብር ምንቅስቃስ እዩ ክቅፅል እዩ እቲ ምንቅስቃስ ድማ ታንኪ ዩ ግርም ብጣዕሚ የቀኒየለ ዶክተር ተክለ ብርሃን ወልደ ኣረጋይ ካብ ትግራይ ብቀጥታ ሎማዓንቲ ግዜ ስላዛካና የቀኒየለ ብዙሓት ዘልዕልናዮም ሓሳባት ብዙሓት ሰባት ይመያየጡ ኣለው እዮም ሕዚ እውን ዝተፈላለየ መድረካት ኢና ላይቭ ነርና ብሳተላይት እውን ብሆርን ብሮድካስቲንግ ሰርቪስስ ኣብ መቐለ ኣብ ትግራይ ኣብ ቀርኒ ኣፍሪካ ክረአ ክንገብሮ ኢና እዚ ትሕዝቶ እዚ እዚ ግን ብላይቭ ብዩቲዩብ ብትዊተር ብሊንክድን ብፌስቡክ ዝከታተሉና ዝነበርኩም ብጣዕሚ የቀኒየልና ንግዜካ ብጣዕሚ መስግን መሊስና ክንራኸብ ሞ ዕቡቕና ክንዘራረብ ይምነ ዳሕና ሓደር የቀኒየለይ የቀኒለይ ሓዲምካ ስለዝዘረብካኒ ሓንቲ መጨረሻ ግን እታ ትግራይ ሰብ ኣለዋ ትብል ዜማ ናዮም ውዒተት ዕድመለይ መንበፅተይ ብጣዕሚ ደስ ዝበለኒ ብዙሓት ሃገራዊ ወነን ትዝታን ዝወዝክሳ መፃኢና እውን ዝቃንያ ደርፍታት ኣለዋ ካብአን ሓንቲ ንሳ እያ ይቀኒለይ መንያ ትብል ኣብዚ ኢልሃ ኣለካ ክንጋብዞም እንዲያም ኢልሃ ኣለካ ከይወፅካ ትግራይ ሰብ ኣለዋ ትግራይ ሰብ ኣለዋ ኣንጉዒ ዝበሃል ድራፍ ንፍዑ ቆልዓ ንሳ እያ
እስቲ ፍትና ሳት ኮይና ላራኻያ ክንገብራ ፅቡቅ እዩ። ትግራይ ሰብ ኣለዋ እስቲ ይደል ኣለኹ እየ አንጓዕ ይበሎ ብትግርኛ ኣንጎዖይ እስቲ ኣብዚ ሳት ኮይና እዚኣ እወ ረኺባ ኣለኹ። እዚኣ እስቲ ኣብ ቅድሜኻ ነፃወታ እሞ ኣራይ ታንኪዩ ዩወልካም ምክንያቱም ፍልይ ዝበለ ኣወዳድ ኢና ንውድእ ኣለና። ፅቡቅ እዩ፣ ደስ ይብል። ታንኪዩ ታንኪዩ ኣንጓይ ብራሒ ጸሎተይነ ዘለለ ሰላም ከይንገሰብ ዝዓለ ብነፈርቲ ደብዳብ ዝሓረረት ብተያየት ሓዊ ዝተኻተለት ካብዚ ኩሉ ነገር ምስ ሓወየት ሎምውን ኢሎማ ተዘይመቶት ትግራይ ትግራይ ስላም ፍርኣይ ስላም ትግራይ ስላም ፍርኣይ ስላም ዓደይ ሰላም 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 ትመረልና ብሰላም ውዒላ ሰላም ትሕደረልና ዝሓለፍ ኣክል ኣጀኹ ሃገርና ከይድ የም የለ ቀልወቶ ባዕልና ዝሓለፍ ኩሉ ዓንድ ወርቂ መሬት ሕድር ለና ኣነ እውን ሕድር ናይ ስዋት ሰላም ትግራይ ሰላም ፍርኣይ ሰላም ዓደይ ሰላም ትርኣይ ሰላም ትግራይ ሰላም ትርኣይ ኣየ ንተማመት ኣዝቢ ዓደይ ንበል ኣብርሑ ገረባ ዘለኻ ትግራዋይ ትበሃል ቆልዕለዋ ባትረይ መንገዘትራ ኩሉ ወይትነ ተበልኩ ወይ ኣለቶ ተሕሚሉ ይኹን እምበር ሎሚ ኣዋን ተገደደይ ሓቲ ህዝብለና ወይ ኣልማዝ ወለደ ሳላብቲ ደቃ ኣብቶም ደቃ ጀጋኑ ሃገረይ ውን ትግራይ ካብዘግነ ክሳብ ሰላም ሰላም ትግራይ ሰላም ትግራይ እስገርዓይዋ ዘይትወሓትነስ ትግራይ እስገርዓይዋ ዘይትወሓትነስ ትግራይ እስገርዓይዋ ዘይትወሓትነስ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ዓደይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ እስገርዓይዋ ዘይትወሓትነስ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ ሰመለዋ ትግራይ ሰመለዋ ትግራይ ትግራይ
ብጣዕሚ የቀኒልና ዶክተር ተክለ ብርሃን ወልደ ኣረጋይ ሜጀር ጀነራል ተክለ ብርሃን ወልደ ኣረጋይ ብቐጥታ ካብ ትግራይ ሉ ኩነታት መበገስዩ ንድሕሪት ብነዊት ብገፍትሑ ልዕልካ ናይ ቅድሚት እውን መጻኢ ታይታይ ክሕሰብ ኣሎ ኣብ ምንታይ ኣለና ብዝብል ተስፋን ብድሆን ብምሉ ስለ ዝሓበርካና ብቐፃሊ እስካብ ንራኸብ ዳሕና ሓደር የቀኒ ኣለ ይቀኒ ኣለ ታንኪ ብቐጥታ ትከታተልና ፀናዕኹም ምስ ሜጀር ጀነራል ተክለ ብርሃን ወልደ ኣረጋይ ዶክተር ተክለ ብርሃን ወልደ ኣረጋይ ካብ ትግራይ እዩ ነይሩ ብዝተፈላለየ መድረኻት ስለ ዝተከታተልኩምና ነመስግን ሎም መዓንቲ የምዲ ሚድያ ልዕሊ 1 ሚልዮን ቪውስ ዝበፅሐሉ መዓልቲ እዩ ብዓቐን ሰብስክራይበርስ ብዙሓት ዝበሃሉ ኣይኮነን ምስ ንዝገብሮ ፃዕሪ 18,900 ኣከባቢ ሰብስክራይበርስ ኣለዉ ዩቲዩብ ትድግፉና ብጣዕሚ ነመስግነኩም ንሕበናልኩም ሰባት ኣለኹም ዩቲዩብ ኣባላት ኮይንኩም ብፓትሮን እውን ብብወርሒ ተዋፅኡ ትሕግዙና ኣለኹም ምሳኻቱም ቀረባ ግዜ የቐኒልና ንምባል ንስኻትም ውን ሕቶ ክትሓቱ ግብረ መልሲ ክትውና ኣኼባ ክንገብር ኢና ምስ ሰፖርተርስ ማለት እዩ ኣብ ዩቲዩብ መንበር ኮይንኩም ኣብ ፓትሮን ብብወርሒ ትሕግዙና ዘለኹም ክትሕግዙና ትደልዩ ኣብ ዩቲዩብ ጆይን ክትገብሩ ትኽእሉ ኢኹም ከም ሜምበርስ ኣብ ናይ ፓትሮን እውን ሃሞ ክትገብሩ ትኽእሉ ኢኹም ትዋና ሓገዝ ደሞ ሼር ግበሩ ንብዙሓት ኣባፅሑ ግብረ መልሲ ርእቶታት ሕቶታት ሃውና ኣጋይሽ እናምፃና ክንዘራረብና ኣብ ቀረባ ካብ ንዘራረበሎም ዛዕባታት ንምልዓል ኣብ ቀረባ ዝተፅሓፈ ናይ ምፅኣት ዝበሃል ብዝብል ርእሲ ዝተፅሓፈ ናይ ክብሮም መፅሓፈ ኣሎ ክብሮም ባይቶና ምስ ሰለስተ ሰባት እዚ መፅሓፍ ዘንበቡ ባዕለይ ሓዊሰ ንክብሮም እውን ዓዲምና ኣብኡ ክንመያየጥ ኢና ገምጋም ክግበር እዩ እቲ መፅሓፍ ገዚእኹም ብስልኪ ሓሳብ ኣንቢብኩም ማለት እዩ ሓሳብ ክትውት ደልዩ ተፀበዩና ሓደ ዋኒ ንሱ ኣለና ካልኣይ ኣብ ቀረባ ግዜ ዝምስረት ስምረት ንነፃነትን ሓርነትን ትግራይ ዝበሃል ውዳብ ኣሎ ኣብ ቀረባ ዝምስረት ካብቶም መስረቲ ክልተ ሰባት ኣምፂና ክንዘራረብ ኢና ንሓርነትን ነፃነትን ትግራይ ዝብል ስምረት ዝቋመሎ እሱ እውን ተኸታተልና እቲ መደበኛታት ትሕዝቶና ከም ትፈልጥዎ ኣሎ ኤች ፓነል ብእንግሊዝኛ ዝቐርብ ናይ ዮሴፍ ገብረ ሂወት ደሞ ኢንደፕ ዮሴፍ ገብረ ሂወት እሱ እውን ብእንግሊዝኛን ብትግርኛን ዝቐርብ መደበኛ ትሕዝቶታት ኣሎ ብምሓርኛ እውን ዝቐርቡ ኣለው ብምልኦም ኣብ ዩቲዩብና ትረክቦም ትኽእሉ ኢኹም ቀረባ ግዜ ድማ መሊስና ኣቁምና ዝነበርና እንዳ ገብረ ሂወት ዝበሃል መደብ ዕላል እሱ እውን ሒዝና ክንመፅ ኢና ስለዝትከታተሉና ብጣዕሚ ነመስገን ይቀኒልና ዳሕና ባዕሉ ሰላማት